ዕብራውያን 2 17 ስለዚህ የህዝብን ኃጢአት ለማስተሰረይ ቱ ሜክ ሪኮንሲሊሽን ፎር ሲንስ ኦፍ ፒፕል ሪኮንሲሌሽን ምን ለማድረግ የህዝብን ኃጢአት ለማስተስረይ ይሄንን ማስተስረይ ያደረገው ማን ነው ፍጡር ነው አይደለም ፈጣሪ ነው ይሄ እርቅ በማንም አልተከናወንም ምልጃ አይደለም ይሄ ኃጢአትን ማስተሰረይ ነው አስታራቅ ስን ያ ማለት ነው ታቃ ለቢን በተደጋጋሚ ኃጢአት የተሰረዩልሻል ኃጢአት የተሰረዩልሃል ማን ነው የሚለው ክርስቶ አሰሰረይልሃል ነው ቋር ለሚያሉ ተሰረዩልሃል ፍጹም ስልጣን ያለው አምላክ ሪኮንሲሌሽን እርቅ የማይደገም አንድ የፈጸመው ስለዚህ ቅዱሳን ይጸልያሉ ስንል ያማልዳሉ እያልን ነው ይለምናሉ ይያልን ነው ለምን ይው መዝገበ ቃል ሁኔታ ጸሎት ህብረትን ምስጋና ስግደትን ንስሐን ልመናንና ምርጃን ያጠቃላ ይላል ኢየሱስ ክርስቶስ አሁን ፈራጅ ወይስ አማላጅ ቤዛ ማለት ምን ማለት ነው የዘላለሙን የማስታረቅ መስዋዕቴ ቤዛነትን በቅድስት ቤተ ከራሱ ጋር ከባህሪ አባቱ ጋር ከእግዚአብሔር መንፈስ ቅዱስ ጋር ያስታረቀን ከሱ ውጭ ሌላለ ብላ ታስተምራለችን በዚህ ጉዳይ ላለገባቸው የቃሉ እውነት ላልተረዱ የሚሆን የቤተ አስተምሮን ታቀርብልናለህ ስለመጣ እናመሰግናለን የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ እየተመሰገነ ይሁን በአጭር ቃል ነገረ ክርስቶስን በተመለከተ ቤተክርስቲያናችን የጠራ ትምህርት እንዳላት ይታወቃል ምንም ወዲያ ወዲ የማይል በተደጋጋሚ ጊዜ ደግሞ የተሰበከ የተሰጠ ስለሆነ ያንን በተመለከተ አሁን አስረጁን በግልጽ ማሳየት እንጂ የሚጠበቀው የተለየ ትምህርት አይኖረንም የሚታወቅ የተሰፈረ የተገለጠ ትምህርት እስከሆነ ድረስ ሃይማኖት እንደምናውቀው የተገለጠ እንጂ የሚመሰረት የሚሰራ ስላልሆነ መጀመሪያ ኢየሱስ ክርስቶስ በዚህ ወቅት ፈራጅ ነው አማራጅ ነው ብሎ ለመናገር ለመጠየቅም ክርስቶስ ራሱ ማን ነው የሚለው ጥያቄ መጀመር መመለስ አለበት ይህ መታወቂያ ልመሰረታዊ ነጥብ ይሄ ነው ክርስቶስ ራሱ ማን ነው የሚለው እሱ ማነት የሚያውቅ ሰው ክርስቶስን በተመለከተ ያለው ትምህርት አጥርቶ ይረዳ ያግዘዋል ማለት ነው ይሄ መጽሐፍ ቅዱስ ነው በመጽሐፍ ቅዱስ ትምህርት ላይ ክርስቶስን በተመለከተ መጽሐፍ ቅዱስ ምሎ ይነገራል መጀመሪያ ከለየም በኋላ ሁለተኛው ነጥብ የሚሆነው ፈራጅነትና አማላጅነት ለማን ነው የሚነገረው ለይቱ ማወቅ ይቻላል ማለት ነው መጀመሪያ አካላዊ ቃል ወልድ ክርስቶስ ፈጣሪ እንጂ ፍጡር አይደለም የመጀመሪያ መታወቅ አለበት የእኛን ስጋ ስለተዋሃደ የፈጣይነትን አምላክነትን ትቶ አይደለም ሰው የሆነ በዚህ በዮሐንስ ወንጌል እንደምናገኘው በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ቃልም ራሱ እግዚአብሔር ነበር በመጀመሪያ ቃል ነበረ ብሎ ቅድምናውን ከነገረም በኋላ ቃል እኮ ከእግዚአብሔር ጋር አብሮ ነበረ እንጂ ራሱ እግዚአብሔር ነበር እኮ አይልም ለምሳሌ ከደቀ መዝሙሩ ጋር ከመምህሩ ጋር የሚሆን ደቀ መዝሙር አለ ነገር እንደግን ደግ ነገር ደቀ መዝሙር መምህር ነው አይባልም እንደዛ እንዳንል ቃልም በእግዚአብሔር ዘንድ ነበረ ካለ በኋላ ቃልም ራሱ ማን ነበር ይላል ነበር ይሄ እግዚአብሔር ነበር ላይ ቃልም ስጋ ሆነ ይለናል ጸጋና ተመልቶ በእኛ አደር ይላል ቃልም ስጋ ሆነ የተባለው ይሄ እግዚአብሔር ነው ስጋ ሌላ ማንም አለ ይሄ ራሱ ማን ነው እግዚአብሔር ነው መጀመር መነሳት ያለበት ይሄ ነው ክርስቶስ ማን ነው ከሚለው ቃል ነው ኢንክራኔትር ስግብ ቃል እንግዲህ ይህን በተመለከተ መጽሐፍ ቅዱስ ብዙ ነግሩናል ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር አንድ ላይ እንደምታነቡት ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏል ማንም ነቢ እንደዚህ አይለም በእግዚአብሔር እመኑ በእኔም እመኑ የሚላለ የሰራጅ ጌታ ግዚ አምላክ እንዲላል ይላል እንጂ እኔ ምላችኋሉ ይላል እኔ ምላችኋሉ ክልኩ አምላክነቱን ነው የሚያሳየው ሲናገሩ የሰራጅ ጌታ እግዚአብሔር እንደዚህ ይላል የሰራዊት እግዚአብሔር እንደዚህ አለኝ መልእክት ስለሚናገሩ ፈጣሪ ሳያልሆኑ እነሱ ራሳቸው እዚህ ጋር ግን ልባቸው አይታወቅ በኋላ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏል እግዚአብሔርነቱን ፈጣሪነቱን ያሳያል ያ ሁላችሁ ደግሞ የምናውቀው በዚህ በዮሐንስ ወንጌል በምዕራፍ አስር ቁጥር ሰላሳ ላይ እኔ አብ አንድ ነን ማናማን እኔ እና አብ አንድ ነን በመለኮት በአጋዝ አንድ ነው አብ ፈራጅ ነው ወልድም ፈራጅ ነው መንፈስ ቅዱስን ፈራጅ መሆኑ እንረዳለን እንግዲህ ዘመን ክርስቶስ ሰው ሲሆን በምድር ላይ እየተመላለሰ ፈራጅ ነበር በነገራችን ላይ በምድር ላይ እያለ ራሱኳን ክርስቶስ አማላጅ የሚለውን ቃል አንቀጽለትም በነገራችን ላይ ያደረገው የማስታረቅ ነው ማስታረቅ ሪኮንስሌሽን እና እርቅ ይለያያል ብዙ ጊዜ እናምታተዋለን ከዛ ቤት የወረሰ ነው መሰለኝ ቀጣ ነው ግራስ ያደረግ ነው የወሰር ነው እንዳለ ኢሚቴት አርገነዋል በዚህ ምድር ላይ ሲመላለስ ክርስቶስ መከራ እየተቀበለ እንኳን ፈራጅ ነው ይህንኛ ለም የፈጠር ነው መጽሐፍ ቅዱስ ነው የሚናገረው እናም ብ ትንቢተ ሚልኪያስ ትንቢተ ሚልኪያስ ላይ ምዕራፍ አምስት ላይ የምናገኘው ገጽ ንባብ ነው ምዕራፍ አምስት ላይ ቁጥር አንድ ስንመለከት እናገኘዋለን ይሄ ትንቢተ ሚልኪያስ ምዕራፍ አምስት ቁጥር አንድ ላይ እናገኘዋለን ሚኪያስ ትንቢተ ሚልኪያስ ሳይሆን ትንቢተ ሚኪያስ ይሄ ትንቢተ ሚኪያስ ላይ ምዕራፍ አምስት ቁጥር አንድ ላይ ምንድን የሚለው የጭፍሮች ሴት ልጅ ሆይ ጭፍሮችሽን አሁን ሰብስቢ ከብቦ ከቦ አስጨንቆናልና ከቦ አስጨንቆናል የእስራኤልን ፈራጅ ጉንጩን በበትር ይመታሉ በበትር የሚመታው ማን ነው የእስራኤልን ፈራጅ ብጉንጩን በበትር ይመታሉ ነው ትንቢት ነው የተነገረ ትንቢት ትንቢተ ሚልኪያስ ነው ትንቢተ ሚልኪያስ ላይ ትንቢት የተነገረ ያለው የእስራኤልን ፈራጅ ጉንጩን በበትር ይመታሉ ጉንጮ በትር የተመርታ የእስራኤል ፈራጅ ማን ነው አብ ነው መንፈስ ቅዱስ ነው አይደለም ስግው ቃል ክርስቶስ በስጋ ማርያም ስለተገለጠ ስጋን ስለተዋሃደ ከስጋዋ ስጋ ከነፍሳ ነፍስ ነሳ ይህን የእስራኤልን ፈራጅ አለው የእስራኤል አማላጅ አለ ጉንጩን በበትር ማን ነው የእስራኤል ፈራጅ ነው በማህፀን ድንግልም ሳለ ፈራጅ ነው ተመላልሶ ሲያስተምርም ፈራጅ ነው አምላክነቱን ፈጣሪነቱን የሚያሳይ ነው ታዲያ እኮ ያደረገው ልመናስ ልመናና ምልጃ ቀርብ የሚለውስ እሱ የማስታረቅ አገልግሎት የማዳን ነው የሚባለው ሬዲማቲቭ ዲድ ነው የሚባለው የማስታረቅ አገልግሎት ይሄ ፈራጅ ግማን ነው የእስራኤል ፈራጅ ነው የሚለው ስለዚህ መጀመሪያ መታወቅ የሚገባው መሰረታዊ ጉዳይ ፈራጅ ክርስቶስ ፈራጅ ነው በዚህ ምድርም ሲመላለስ ግምና ለገ በዚህ ምድር ልዩ የሚያደርገው እኛን የማዳን ስራ ከምን አዳነን ከዲያብሎስ ባርነት ከውድቀት ባሪያዎች የነበርን ልጆች ተደረገ ድህነት ባለፈው እንደተነተል ነው ብዙ ሰዎች አዛብቶ ስለሚመለከቱት እንጂ ድህነት ከአንድ ጉዳይ ማምለጥ ብቻ ማለት አይደለም በጣም መጠንቀቅ አለብን በነገራችን ላይ ኃጢአት ካመጣው ፍዳ ራሱ መዳን መዳን ይሄ ማስታረቅ ይባላል አራት ምሳሌ ላንሳ ለምሳሌ ገላትያ 13ን ተመልከቱ ባለፈው አንስተን ነበር ስንወያይ ድጋሚ እናንሰው በደንብ እንድናዋህደው ማለት ነው ገላትያ 3 ይህ ነው ምዕራፍ 3 ቁጥር 13 ተመልከቱ 13 ምን ይላል በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከህግ እርግማን ዋጅ ደን አይችሁ ምን ሆኖ ክርስቶስ ስለኛ እርግማን ሆኖ ከህግ እርግማን ዋጀን ኃጢአት ካመጣው ፍዳ መደን ማለት እ አንደኛ ቆሮንቶስ 15 የምንመልከተው ው አንደኛ ቆሮንቶስ ምራፍ 15 ላይ ቁጥር 21 ና 22 እንመልከተው ምን እንደሚለን ሐዋርያው አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል ሞት በሰው በኩል ስለመጣ ትንሳኤ ትንሣኤ ሙታን በሱ በኩል ሆኗልና አንዱ የድህነት አካል ነው የዳነው ነው ከምንድን ነው በአዳም ምክንያት የመጣው ሞት በክርስቶስ ምክንያት ድህነት ስላገኘ አንዱ የድህነታችን አካል ይሄ ነው ይኸው ሞት በማን በኩል በሰው በኩል ስለመጣ ሰው የተባለው ማን ነው በዚህ በኩል አዳም ሞት በአዳም በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗዋልና እዚህ ጋር ሰው የተባለው የመጀመሪያው አዳም ትንሣኤውን በሰው በኩል ያለው ሰው ደግሞ ክርስቶስን ሁሉም በአዳም እንደሚሞቱ ይላል ይቀጥላል እንዲሁ ሁሉ በክርስቶስ ደግሞ ምን ይሆናሉ ሕያዋን ይሆናሉና ስለዚህ ይሄ ሞት ተሻረ በአዳም የምንሞት ነው በክርስቶስ አገኘን መዳን ከምንድዳን ነው ከኃጢአት ካመጣው ፍዳ መዳ ሶስት እናርገው ነገር በሶስት ይጸናል ሮሜ ስምንት ደግሞ አስራስድስት እንመልከት ሮሜ ስምንት አስራስድስት ላይ ምን ይላል የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን አብረንም እንድንከብር አብረንም መከራ እንድንቀበል ከክርስቶስ ጋር አብረን ወራሾች ነን ልጆች ከሆነ ይላል አይታችኋል ምን ነበር ማለት ነው ባሪያዎች ነበር የማን የዲያብሎስ ኃጢአት ባመጣው ፍዳ መዳናችን የማስታረቅ ነው የሚባለው በነገራችን ላይ እርቅ ነው የሚባለ ክርስቶስ በምድር ላይ ሳለ እንኳን ኦርቶዶክስ የተዋሩ ቤተክርስቲያን አማለደ አማላጅ ነው አትልም ማስታረቀ እርቅ አይደገምም ልዩነቱ ነው ታዲያ ነው እርቅ አይደገምም ቢኒ ልዩነቱ ይሄ ነው ክርስቶስ ያደረገው የማስታረቅ አገልግሎት አይደገም ድጋሚ አስታርቅም ሆን ሪኮንስሌሽን ይባላል እሱ ሁለተኛ ክርስቶስ ከምንድን ያጣ መዳን ማለት ፈጣሪያችንን እግዚአብሔርን እንድናውቅ መሆኑ አንዱ የደነታችን አካል ነው አንደኛ ቆሮንቶስ ይናገራል አሁንም አንደኛ ቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስ በምዕራፍ አንድ ላይ ቁጥር 21 ሲናገር በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ሳላወቀች በጥበብ በስብከት ሞኝነት የሚያምኑ ሊድኑ በእግዚአብሔር ይላል ዚጋ ተመልከቱ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ሳላወቀች በጥበቧ ሳላወቀች በስብከት ሞኝነት የሚያምኑት ሊያድን የእግዚአብሔር በጎ ፈቃድ ሆነ ምን ሊል ሊያድን ለምን እግዚአብሔር በጥበቀ ሳላወቀ አለም ስለዚህ እግዚአብሔር ማወቅ ምንድነው ራሱ መዳን መዳን የዮሐንስ ወንጌል የሚነግረን ይህነው በነገራችን ላይ ዮሐንስ ወንጌል በምዕራብ ስድስት ላይ ቁጥር አአምስት እንመልከት የዮሐንስ ወንጌል ምዕራብ ስድስት ቁጥር አርባ አምስት ላይ ተመልከቱ አርባ አምስት ላይ ምን እንደሚል ሁሉም ከእግዚአብሔር የተማሩ ይሆናሉ ይላል ተብሎ በኔዋት ተጽፏል እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል ስለዚህ ከእግዚአብሔር መማር ራሱ ክርስቶስ እንዲያስተምር የድህነታችን አካል አካል ነው ሁሉም ከማን ይማራሉ ከእግዚአብሔር የተማሩ ይሆናሉ የድህነታችን አንዱ አካል ነው ሶስተኛው መዳን ክርስቶስ ከምንድን የማስታረቅ አገልግሎት የሚለው ምንድን ነው ከእግዚአብሔር መማራ ራሱ መጥቶ በነብይ አይደለም በመልአክ አይደለም ራሱ መጥቶ አዳነን የደህነታችን አንዱ አካል ነው ከእግዚአብሔር ነው የተማሩ ኑ ሸክማቸው ከበደ ወደ እኔ አሳርፋቸዋለሁ ያለ ጌታ ሶስተኛው አዲስ ተፈጥሮ አሮጌ ማንነታችን በጥምቀት ተቀብሮ መወለዳችን አንዱ የደህነታችን አካል ከምን ዲዳናችሁ ኦርቶዶክሳን ብንባል ምን መልሰው መልስ ሶስተኛው አዲስ ተፈጥሮ አግኝተናል ይሄ ነገርን ማን ነው ቅዱስ ጳውሎስ በየትኛው በሮይ መልእክቱ ምዕራፍ ስድስት ላይ ቁጥር ሁለት ላይ እንዲህ ይለናል አራት ሁለት ላይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በርሱ ኑራለን ወይስ ከክርስቶስ ኢየሱስ ጋር አንድ ንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀን አታውቁምን አሮጌ ማንነታችን ተቀብሮ ምን ሆነ አዲስ ማንነት ስለዚህ ምን ከክርስቶስ ጋር ተቀብርናል ዳግመኛ በዚሁ በሁለተኛ ቆሮንቶስ መልክቱ ላይ ሐዋራው ቅዱስ ጳውሎስ በምዕራፍ አምስት ላይ ሁለተኛ ቆሮንቶስ ምዕራፍ አምስት ላይ ቁጥር 17 ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማ አዲስ ፍጥረት ማ ማንም በክርስቶስ ምን አዲስ ፍጥረት ነው አሮጌው ነገር አልፈዋል እነሆ ሁሉም አዲስ ሆኗል ያለፈው ምንድን ነው አሮጌው ማንነታችን አባቴ እንደዚህ ነው ከእናቱ እናቴ አባቴ እንደዚህ ነው ዘሬ እንደዚህ ነው እናቴ እንደዚህ ናት ዚህን የተወለድኩት አሮጌ ማንነት የስጋ ልደት አደለም መንፈሳዊ ልደት ከማይጠፋው ዘር የተወለድንበት አሮጌው አልፏል ስለዚህ ማንም በክርስቶስ ምንድን ነው አዲስ ፍጥረት ነው መዳን ማለት እዩ ሀዲስ ተፈጥሮ መዳን ይው አንደኛ ቆሮንቶስ አምስት 17 እንጨምር ገላትያ ምዕራፍ ስድስት ላይ ስምናለን ሐዋርያው ው ገላትያ የገላትያ ነው ይሄ ከዚህ ጋር የተያዘ ስለሆነ ነው ምዕራፍ 6 ላይ ቁጥር 15 ተመልከቱ ሚለናል በክርስቶስ ኢየሱስ ተመልከቱ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ምን እንደሚጠቅመው በክርስቶስ ኢየሱስ ምን መሆን አዲስ ፍጥረት መሆን መዳን ማለት ይሄ ነው አዲስ ፍጥረት መሆን አሮጊ ማንነትን መቅበር በጥምቀት ክርሱ ጋር እንቀበራለን በጥምቀት ደግሞ ከእርሱ ጋር እንነሳለን። መቀበር አሮጌ መቀበር እዚህ ኤፌሶን ላይም ብንመለከት አራት 24 ላይ እንዲሁ ሀሳብ እዚ አራት 24 ላይ ተመልከቱም እንደሚል ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ማንነሱ አዲሱን ሰው ልበሱ የተባለው ክርስቶስን አዲስ ተፈጥሮ ድህነት ይባላል አራተኛ እኛ ኦርቶዶክሳውያን ድናል ብለ የምናገረው አዲስ ተፈጥሮ ብቻ ሳይሆን አምላክን መምሰል አምላክን የመምሰል ሱታፊ አምላክ ቴዎሲስን ይህን ጸጋ ማግኘታችን የድህነቱ አካል ጴጥሮስን የነገረ ሁለተኛ ጴጥሮስ መልእክት ምራፍ አንድ ቁጥር አራት ላይ ሐዋርያው ቅዱስ ጴጥሮስ ሁለተኛ በመልእክቱ ነው ይህን የተናገረው ምዕራፍ አንድ ቁጥር አራት ላይ ይው ሁለተኛ ይቱ የሐዋርያው የቅዱስ ጴጥሮስ መልእክት አንድ አራት ላይ ተመልከ ሀያ አራት ላይ ተመልከቱ አንድ ሀያ አንድ አራት ይቅርታ አንድ አራት ምን ይላል ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ ተመልከቱ ከምን አምልጠን ስለ ክፉ ምኞት በዓለም ካለው ምን አምልጠን እፋት አምልጣችሁ አለ ከመለኮት ባህሪ ተካፋዮች ትሆኑ ዘንድ በጣም ይከብዳል መለኮት ገዢ ነው አዎ እኛ ግን በጸጋ ገዢዎች ነው ተካፋዮች ይላላ በተስፋው ቃል እንድትሆኑ ይላል ቴዎሲስ ማለት ሱታፊ አምላክ እንድትሆኑ አለ በነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይህን ተስፋ የሰጠን ማን ነው ክርስቶስ መዳን ማለት ይ ከመለኮት ማለት ተካፋይ መሆን ሐዋርያው ቅዱስ ጳውሎስስ ይህንም ጴጥሮስ ነገረን ሐዋርያ ቅዱስ ጳውሎስ ደግሞ በሁለተኛው የቆሮንቶስ መልእክቱ ላይ ምዕራብ 3ት ቁጣ8 ሱታፊ አምላክ ይው ሁለተኛ ቆሮንቶስ ነው በምዕራፍ 3 ነው ቁጥር 18 ተመልከቱ ምን እንደሚል ሐዋርያው እኛም ሁላችን በመጋረጃ በማይከደም ፊት የጌታን ክብር መስታወት አይታቸዋል ሱታፊ አምላክ መጋረጃ የለም ልክ እንደ ሙሴ የምናደረገው መጋረጃ የለም ሱታፊ አምላክ ነው አምላክ መምሰል ይቻላል አሁን የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚያደርግ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ከክብር ወደ ክብር መለወጥ ምንድን ነው ሱታፊ አምላክ አምላክን መምሰል እኔ ክሩስን እንደምመስል እናንተ ማን ምሰሉ አለ ክሩስን ምሰሉ ማንም እኮ ነቢይ በቡሉክላን ዘመን እኔ እግዚአብሔር እንደምመስል እናንተ ሊመሰሉ እኮ ያለ የለም እግዚአብሔር መምሰል አይቻልማ አሁን ግን በአዲስ ኪዳን በስጋ ማርያም ስለተገለጠ ክርስቶስ እንደምስል እናንተ መሰሉ ሱታፊ አምላክ አምላክን የምሰል ጸጋ የመዳናችን አንዱ አካል ነው ክርስቶስ በስጋ ባይገለጽ ስለ ሲል ባይሞት ባይሰቀል ለእኛ ሲል መከራ ባይቀበል ክርስቶስን እንደመስብሎ ብሎ መናገር ይቻላል አይቻል ከክብር ወደ ክብር እንለወጣል ማንን የጌታን ክብር እንደ መስታወት ክብራችን መስታወታችን ነው መከራ እናይና የእሱ መከራ እያየን በመስታወት ያ ማለት በሊናችን ተስሎ ወይ የኔ መከራ መን ይቆጠራል እያል እንድንቀው ሞት እንድንቀው መከራ እንድንቀው የሚወደ የሚለውን ራሱ ኒካድ መስቀልን ተሸክሙ ይከተለኝ እንዳለው መከራውን ንቀን ትተን ቅዱሳን የሱን አሰረፍ ተከተሉ ያንን መልክ እንመስል ዘንድ ነው ተመልከቱ ምን እንደሚል ቃል ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣል የማን ያን ቅዱስ ሱታፊ አምላክ ሶስተኛ ሱታፊ አምላክ ያለበት አንደኛ ዮሐንስ መልእክት የዮሐንስ መልእክት ከሶስት ሐዋርያ ከጴጥሮስ ከጳውሎስ ከዮሐንስ ውሰድ ብዬ ነው አንዳንድ እየወሰድን ብዙ ናቸው ጥቅሶቹ ግን ለምሳሌ ያክል ለመውሰድ ያክል ነው የተፈለገው አንደኛ ዮሐንስ መልእክት የመጀመሪያው የመጀመሪያ ዮሐንስ መልእክት ይ ምዕራፍ ሶስት ው ቁጥር ሁለት ተመልከቱ ወዳጆች ወይ አሁን የእግዚአብሔር ልጆች ንናል ምንም እንደምንሆን ገና አልተገለጠም ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል ይታያል እዚ ጋልቢኒ እርሱን እንድንመስል እናውቃለን ማን እንድንመስል እርሱ እንድንመስል ክርስቶስን መምሰል ሱታፊ አምላክ የድህነታችን አንዱ አካል በክርስቶስ ሞት ምን አገኘን እርሱን የመምሰልን ጸጋ አገኘን ይኸው ምንም እንደምን ገናና አልተገለጠ አለና ዳሩ ግን ቢገለጥ አለ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለ በእርሱን ተስፋ የሚያደርግ ሁሉ እርሱ ንጹ እንደሆነ ራሱን ያነጻል ስለዚህ ክርስቶስ በማዕል ስጋዩም ሳለ በምድር ሲመላለስም እነዚህን የማዳን ስራዎች እኝ ብቻሉ ማራቱ አንደኛ ኃጢአት ከመጣው ፍዳ ሁሉ መዳን ሁለተኛ እግዚአብሔርን ማወቅ ስላሴ ራሱ የተገለጠው መቼ ነው ክርስቶስ ሰው ሲሆን አደለ ስላሴ ነው ማወቅ ጸጋ ቡሉክላን ዘመን እኳ አልተገለጠም በግልጥ ቡሉክላን ላይ ስላሴ የለም አላልንም አልተገለጡም የለም ማለትና አልተገለጠ ማለት ይለያያል አብ በሰማይ ስሙት ወልድ በተለየ አካሉ የተጠመቀ መንፈስ ቅዱስ በእርግ ማምሳል ወርዶ ፈጣሪያችን እንድናውቅ አረገን አማን እንደሆነ አወቅን ልጄ ብሎ አባት እንደሆነ ወልድ በተለየ አካል ይጠመቀ መንፈስ ቅዱስ በእርግም አምሳል ስላሴ ተገለጠ ሚስጥር ተገለጠ የድህነታችን አካል ነው እግዚአብሔር ማወቅ ፈጣሪን ማወቅ እኮ አንዱ ነው አምላክን ኮ አምላኩን የሚያመልከውን አምላክ ማወቅ ራሱ መዳን አይደለም መዳን ነው ሶስተኛው አዲስ ተፈጥሮ ነው በክርስቶስ የሱስ ተፈጠርን እንዲህ ሁላችን ደግሞ እንደምታውቁት ሱታፊ አምላክ ያንን መልክ መስንዘን ዘንድ ከክብር ወደ ክብር እንለወጣለን ከመለኮት ባህሪ ተካፋዮች ሆኑ ዘንድ ብሎ ደግሞ ጴጥሮስ ነገረን ሁለተኛ ጴጥሮስ አንድ አራት ላይ እነዚህ ሁሉን ይባላሉ የማዳን ስራ ስራ ምንድ ያደረገው እርቅ ነው ይህንን ሐዋርያቶቹ በተደጋጋሚ ጊዜ ጠቅሰው እናገኛለን በእውነቱ ይህን በተመለከተ እርቅ እንደሆነ ሐዋርያቶቹ በሚያስተምሩበት ጊዜ እነ ጳውሎስ በደንብ አስረግጠው ነግረውናል ይህ ማስተዋል ደግሞ ከሰው ነው የሚጠበቀው ይህንን ሁለተኛ ቆሮንቶስ አምስት ላይ እናገኘዋል እንዲህ ይላል ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው አንዱ የድነታችን አካል ነው አሬጉ ነገር አልፈዋል እነሆ ሁሉም አዲስ ሆኗል ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን ተመልከቱ እርቅ ነው የሚባለው ሪኮንስሌሽን ነው አስታረቀ እርቅ ተከናወነ ማለት ቀድሞ ምን ነበር ማለት ነው ጥል ነበር ማለት ነው ጥል ነበር ማለት መጀመሪያ ምን ነበር ማለት ነው ፍቅር ነበር ማለት ነው ኦርደር ተመለከቱት በገነት አዳምና ይዋን እፀበለስን ሳይበሉ የእግዚአብሔር ትእዛዝ አክብረው የቆዩበት ዘመን አለ ስርዓት ሰባት ዓመት ቆይት ያ የፍቅር ጊዜ የእግዚአብሔር ትእዛዝ ተከብሮ የነበረበት ከዛ በምክረከይሲ በዲያብሎስ ተታለው ደግሞ በእባብ ገላሲጣን ተሰውሮ ደግሞ አታላቸው ገነት ወጡ ምን ተከሰ ጥል ፍቅር ነበረ ጥል ተከሰተ ከዛ ምናለ ክርስቶስ በስጋ ማርያም ተገልጦ ምናለ አስታረቀ አይታቸኋል አሁን እንዴት እንደመጣ ኦርደሩ አስታረቀ ማለት ጥል ነበር ማለት ነው መቼስ ባጣላበት ሁኔታ ሰው ታረቀ አይባልም ታረቀ ማለት ደግሞ መጀመሪያ ፍቅር ነበር ማለት ነው ምን ሆኖ ተጣሉ መጀመሪያ ወላጃማዎች ካልሆኑ የሚዋደድ ሰው ካልሆኑ በስተቀር ተጣላ አይባልም ስለዚህም የማስታረቅን ቃል አኖረ ይላል ከዛ ቀጥሎ ካስታረቀ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው እርቅ ነው የሚባለው ሪኮንስሌሽን ነው የሚባለው ታዲያ ጸሎት አቀረበ ይላል ምልጃ አቀረበ ይላል እነዚህ ምንድን ናቸው አዳምን ተገብቶ የቀረበ ነው አማላጅ ሆኖ ሳይሆን ክርስቶስ ለእሱ ክብር ግባውና ምልጃ ሆኖ ሳይሆን አዳም የማይሰማው የነበረው የአዳም ጸሎት እንዲሰማ አዳምን ወክሎ ያቀረበው ምልጃ አደለም ያቀረበው ስራው እንዳለ ምን ይባላል እርቅ ሪኮንስሌሽን ነው ሲጀመር ኢንተርሴሰር ምልጃ የሚሰጠው ለፍጡር ነው ያ ብዙ ጊዜ ደግሞ ያው የተለመደች ጥቅሳለች እንደመፈከርም እንደ መፈከርም እንደ መነባነብ የምትባላለች እሷን እናንሳናች በደንብ እናድማት እሷን ጥቅስ በደንብ ማየቱ ተገቢ ይመስለኛል ይህን ሁሉ ስለ ክርስቶስ ማዳን ካነሳ ከስር መሰረቱ ጀምረ እንድንነጋገር ፈልጌ ነው ካነሳ ይሄ ነው መቼ ሳለ ሮሜ 834 ነው በተደጋጋሚ ጊዜ የሚጠቀሰው 834 ምን እንደሚለው እዚህ ጋር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው አሁን እነሱ የሚማልደው የሚለውን ቃል ወስደው በቃ ይሄ የሚማልደው ማለት እኮ ንግግሩ የሚያሳየው ክርስቶስ አማላጅ እንደሆነ ነው አይደለም እንደዛ እንደሆነ አለ የሚገልጸው ቃሉ ሲጀመር ይህንን ቃል ብናየው በግዕዙ ምን ይላል እዚህ ጋር ውሃሎ ነበር በኢማን እግዚአብሔር ይላል ከዛስ ወይት ዋቀስ በእንቲ አነ ወይት ዋቀስ ማለት ማለት ነው ነገራችን ላይ ወይት ዋቀስ ነው የሚ በግዝ ነው የቀየር ነው ሌላ ነገር አልቀየርም እዚ ሀፕ ምጉ ማየት ነውመስማደብ ማለት

እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው ይላል በደንብ ስሙ ምን አለው ነው ይላል ክርክር አለው ክርክር አለ የሚለውን በግዝ እንቀይረው ወይት ዋቀስ እግዚአብሔር ይላል እግዚአብሔር ከይሁዳ ጋር አማላጅ ነው ማለት ነው ማንበብ እኮ ነው ፕሮቴስታንት ከወንድሞቻችን ቶች ማድረግ ያለባችሁ ማንበብ ነው በጣም የሚገርመው ቢኒ ብዙ ጊዜ ክርክሮች ላይ ግዙን ተመልከተ ወይ ተዋቀስ ነው የሚለው ልክ ምርጃ እንደሚናገር አስምስ ላይ ይቀርባሉ ይሄው መጽሐፍ በነገራችን ላይ ቮካብለሪ አይደለም ያየሁት ይሄ መዝገበ ቃል አይደለም የገባሁት እኔ እንደዛ እንዳተሳሳቱ ደግሞ እኔን መዝገበ ቃል አልከፈትኩም ኪያነ ወልድ ክፍል መዝገበ ቃል አይልኩም እኔ ይሄው እዚው ራሱ መጽሐፍ ቅዱስ ላይ 66 መጽሐፍ ቅዱስ ላይ ሆሴ 12 2 ላይ ያለው እግዚአብሔር ደግሞ ከይሁዳ ጋር ክርክር አለው ያዕቆብንም እንደ መንገዱ ይቀጣል እንደ ስራውም ይመልስለታል ፍርድን እኮ ነው የሚያሳዩ አይታ ክርክር አለው ማለት ማለት ነው እግዚአብሔር አምላክ ከይሁዳ ጋር ናስቲ መልስልኝ ምና ይከራከራል ማለት ነው አይደለም ይፈርዳል በምናውቃለን ያዕቆብንም እንደ መንገዱ ይቀጣ ይላል ዚህ ጋር መቅጣት የምልጃ ወይስ የፍርድ ስራ እንደ ስራውም ይመልስለታል ደግሞ ይላል ግን ክርክር አለው የሚለው ገዙም ይላል ይኸው በግዕዝ ወይት ዋቀስ ስለዚህ ሮሜ ስ አራት ግዕዙ የሚለው የሚያመልደ አለም የሚከራከር የሚከራከረው ከማጋኑ ከአብጋኑ አይደለም ከመንፈስ ቅዱስ ጋር አይደለም ከዲያብሎስ ጋር ዲያብሎስ ምን ይላል እች ነፍሴኔ ናት ይሄ ነፍሴኔ ነው ሲሆል ነው የሚገባው ሲል አይደለም ንስሐ ገብተዋል ስጋውኑ ተቀብሏል የእኔ የክርስቶስ ልጅ ሆኗል እችናት ወይት ዋቀስ የሚል ይሄው ክርክር አለው ነው እኮ የሚለው ይሄው አማርኛ እግዚአብሔር ደግሞ ከይሁዳ ጋር ክርክር አለው በግዙ ስትቀይሩት እዚህ ጋር ወይት ዋቀስ አይ ምልጃን የሚጠቅሰው ካላችሁ ይሄው እዚህ ጋር ምን ለሚለው ምልጃ የሚጠቅሰ እሽን በእናንተን ተርጉሞሽ እግዚአብሔር ደግሞ ከይሁዳ ጋር ክርክር አለው የሚለውን እግዚአብሔር ደግሞ ከይሁዳ ጋር ምልጃ አለው ንበል

ማን በምን ያክል እንደሚጠቅም በዚህ አጋጣሚ እንድትረዱ ለማለት ነው አንድ ምሳሌ ብቻ እንዳይመስል ልጨምር እዚህ ሆሴ አራት አራት ላይ ላሳይ ቢኒ ሆሴ አራት አራት ላይ እዚህ ትንቢተ ሆሴ ላይ ሌላ ሩቅ ቦታ እንሄድም ሆሴ ትንቢተ ሆሴ ነው ው ሰርችንግ ያላቸው ሰዎች ትችላላችሁ አራት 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 ይቅርታ ሆሴ አራት አራት በአማርኛ እናበው እንዲህ ይላል ነገር ግን ህዝብ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከር ማንም አይዝለፍ ይላል እንደሚከራከር የሚለው ው ስሙ በጊዜውን ቀየረው እዚህ ጋር ዋአልቦ እንከ መነሂ ዘይት ዋቀስ ይላል ች የሚከራከር የሚለው ዘይት ዋቀስ ነው ሆሴ ትንቢተውሴ ነው በነገራችን ላይ ቅድም 12 አንድ ላይ ጠቀስ ነዋል አሁን ደግሞ ትንቢተ ሆሴ አራት አራት ላይ ወይት ዘይት ዋቀስ ነው የሚለው በአማርኛ ይኸው ነገር ግን ህዝብ ከካህን ጋር እንደሚያማልድ ነው የሚለው እንደሚከራከሩ ናቸው ሶስተኛ ምሳሌ ካስፈለገ ልጨምር መዝሙር ዳዊት መዝሙር መቶ ስምንት ቁጥር ሰባት ላይ መዝሙር ዳዊት መዝሙር መቶ ስምንት ቁጥር ሰባት ላይ መቶ ስምንት ይው ቁጥር ሰባት ላይ እንዲይለናል እግዚአብሔር ነው ደስ ይለኛል 8 ይ ያሰት ምስለኛ ቲንክበዚኛው ባህር ኮፒ ላውጣላችሁ በዚኛው ንያስቸግረን ሮሜ እአንድ ምራፍ ይዘላል ሄኛው የአፕሊኬሽኑ 8ት ካለ ዘ0 የዳዊት መዝሙር በመጽሐፍ ቅዱስን 8 በቅንፍ 9 ማለት ነው ቁጥር 7 ላይ 9 ቁጥር 7 እሺ በምትሟገትበትም ጊዜ ተረቶ ይውጣ ጸሎቱም ኃጢአት ይላል መዝሙ ማለት ነው ጊዜ ተረቶ ይውጣ ጸሎቱም ኃጢአት ትሆንበት ይላል ይህም በግስ ስትቀይሩት ይላል ይትዋቀስ ይላል አይታቸው ምን በምትል በምትሟገትበት ጊዜ መሟገት ምን ይባላል ወይ ትዋቀስ ይትዋቀስ ወሶበህ ይትዋቀስ እና በእውነት እነዚህን ጥቅሶችን በሚገባ ማወቅና መገንዘብ እውነት አይገባም ወይ ወይ ትዋቅ ለሚለው ትንሽ ደግሞ ወደ እንትን ብንወስዳትም ጥሩ ይመስለኛል ቢኒ በእንግሊዝኛ ምስ ይናሳይ ይሄ እኮ ነው እና እኛን ለምን በዚህ ነገር ታደክሙን አላችሁ የሚለን ሰው ደግሞ ይኖራል እና ደግሞ በዚህ በኩል ደግሞ እኛ ትንሽ ይገፋ አርገን ደግሞ ሪኮንሲሌሽን የሚለው ቃል እንዴት እንደሚተረጉም ደግሞ ማሳይ ደግሞ ጥሩ ይመስለኛል እና እችን ደግሞ ብናሳይ ደግሞ መልካም ይመስለኛል እንደዲ ማለት ነው ቃሉን በደንብ ትርጉሙን ካሳየን በኋላ ለመርዳት ብዙ የሚያስቸግር አይመስለኝም ማለት ነው እሺ ለማንኛውም እስቲ ከዚህ በትን በመቀጠል እርቅ የሚለው ቃል ምልጃ የሚለው ቃልና እርቅ የሚለው ቃል በግዝ እንዴት ነው የሚተረጎመው የሚለውን አየንና አሁን ደግሞ እስቲ በእንግሊዝኛው ደግሞ ሪኮንሲሌሽን የሚለው ቃልና ኢንተርሴሰር የሚለውን ቃል እስቲ እንመልከተው ይሄ ማየት በጣም እጅግ ተገቢ ስለሆነ ማለት ነው እሺ የመጀመሪያ የምናየው ከመጽሐፍ ቅዱስ ላይ የኪንግ ጀምስ ቨርጅን ነው በነገራችን ላይ የምናየው ሌላ አይደለም የምናየው ምናልባት ግራ እንዳይገባችሁ ሪኮንስሌሽን የሚለውን ቃል ምንጠቀመው ከኪንግ ጀምስ ቨርጅን ትርጓሜ ወስደን ከራሱ እዛ የተረጎ እናየው እንጂ ከሌላ ምጥተን አለ የምንነጋገረው ስለዚህ በዛ መንገድ ማየቱ እጅ በጣም ጠቃሚ ነው ለምን አንድን ጥቅስ በሚገባ ከዛ አውድ ከተረጎምን ይሄኛው እንግሊዝኛ ቅጂ እንደዚህ ይላል ይሄኛው ደግሞ እንደዚህ ይላል የሚል ነገር ትርጉም እንዳያስገባ በደንብ መተረጎም ስለሚያስፈልገን ነው የመጀመሪያ ማሳያችሁ የሮሜ መልእክቱ ላይ ሐዋር ቅስ ውሎስ የተናገረውን ነው ሮሚ 834 በእንግሊዝኛው እንደሚለው ኢንተርሴሰር ይለዋል የእንግሊዝኛው ማለት ነው ኢንተርሴሰር ይለዋል ይህን ኢንተርሴሰርን እስቲ እንመልከተው ኢንተርሴሰር የሚለው በመጽሐፍ ቅዱስ ላይ ስንት ቦታ ላይ ኢንተርሴሰር ተብሎ እንደተጠቀሰና ይህን ነገር ደግሞ ኢንተርሴሰርን ምን ብሎ እንደሚገልጸው መጽሐፍ ቅዱስ እኔ ከአንድ ከሁለት ማሳያዎች ጋር ማለት ነው እሺ ኢንተርሴሽን ኢንተርሴሰር አለ ኢንተርሴሽን ላሳይ መጀመሪያ ያው ምልጃ ምልጃ ነው ሁለቱም አጋባባቸው ይገባል እሺ እኒ ውስቲ ይሄ መጀመሪያ ምናየው ሮሜ 834 ምልጃ ነው የሚለው ነው የሚለው ነውሚሉት ው ያው ጥቅሱን ስለሚታወቅ ብዙ ጊዜ የኪንግ ጀምስ ቨርዥን ነው ው እንድታውቁት ታያቸዋል እዚህ ጋር ኪንግ ጀምስ ቨርዥን ነው ቪ ኪንግ ጀምስ ቨርዥን ነው ይሄንን ምን ወስዶ የእሱን ትርጓሜ ምን ይላል ሁ ኦልሶ ሜክስ ኢንተርሴሽን ፎር አስ ይላል እና ምን ወስዳሉ ኢንተርሴሽን ነው የሚለው ኢንተርሴሽን ደግሞ ምልጃ ነው ይላሉ ምልጃ ነው እሺ ጥሩ ከሆነ እዚሁ ላይ ምልጃን የማይጠቅስበት ቦታ ደግሞ እናሳይ ሮሜ 826 መንፈስ ቅዱስ ይላል ኢንተርሴሽን ይላል ይማልድናል የሚለውን ጥቅስ ማለት ነው ስለዚህ መንፈስ ቅዱስ ማማራጅ ነው ማለት ነው ኢንተርሴሽን የሚለው ቃል ለክርስቶስ አይ በቃ በቀጥታ ነው የምትረጉሙት ምልጃን ነው የሚወክለው ካሉን በቀጥታ ኮን የሚናገር ይሄ ስለዚህ ለእሱም በዛ እንጠቀመዋለ አንጠቀመው እንደዛ ስለተነገረ አይ በቃ ይው ከዚህ በኋላ ነው አንልም ግን በዚህ ላይ ማድረግ አልፈልግም ብዙ ጊዜ ስለተመለሰ ሌላው እዚህ ሮሜ 11 ሁለት ላይ በመጀመሪያ በአማርኛና እናቅርበውና እግዚአብሔር አስቀድሞ ያወቃቸውን ህዝብ አልጣላቸው መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ ቢን ዚ ጋር እንዴት እንደሚከስ አታውቁምን ይላል እንዴት እንደሚከስ የሚለውን በእንግሊዝኛ ተመልከቱ

ተመልከቱ ሮሜ 11 ሁለት እግዚአብሔር አስቀድሞ ያወቃቸውን ህዝብ አልጣላቸውም መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁ እንደሚከስ የሚለውን ኢንተርሴሽን የሚለው ይው ሂ ክስ ኢንተርሴሽን ቱ ጋድ አጌንስት እስራኤል ነው አጌንስት ነው ኢንተርሴሽን ስለሚል እዚህ ጋር ኤልያስ እያም አልደር እያለ ነው ግት ነው ይታመናል በእኛ በኦርቶዶክስ ቅዱሳን እንደሚከስ እኮ ነው የሚለው የአማርኛውም እንደሚከስ የሚለውን ይው ዚህ ጋር አስራ አንድ ሁለት እንዴት እንደሚከስ የሚለውን ምን ብሎ ተረጎሙ ኢንተርሴሽን ይ ኢንተርሴሽን ቱ ጋድ ነው የሚለው መክሰስ ማስፈረድ ምን ይባላል እሱ ኢንተርሴሽን ይባላል መጽሐፍ ቅዱስ ነው የሚነገረው ኢንተርሴሽን የሚለውን ቃል ትርጉ ስለዚህ ኢንተርሴሽን ማለት ሁሉ ምልጃ ነው ምልጃ ከሆነ ሮሚያ 1 አንድ ሁለት ላይ ምን ይተረጉማል ኤልያስ እኮ ነው የሚለው ለዛው ግሩ ነው በጣም መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ ታውቁምን እንደሚከስ ያስፈርድባቸኋል ይፈርድባችኋል እንደሚከስ ኢንተርሴሽን ምልጃ ተብሎ አይደለም በቁም የሚፈታው ሮሜ 112 ሁለት ኤርሚያስ ላይ ደግሞ ልሰዳችሁ ኤርሚያስ ላይ እንመልከት በጣም የሚገርመው እንዴት እንዴት አድርጎ መጽሐፍ ቅዱስ እንደሚተረጎመ በተለይ በነገራችን ላይ የኪንግ ጃምስ ቨርዥንን ትርጉም ስታዩት በቃ ትደነቃላችሁ ትርጓሚያት እንዴት እንደሚተረጎሙ መጽሐፍት እንዴት እንደሚተረጎሙ እግዚአብሔር ጥቅሶችን እንዴት አድርጎ ለእኛ እያስተማርን እንዳለ እንዴት ብታውቁት በእውነት የሚባልና ማይባል ለይ ነበር በእውነት የሚባልና ማይባል እነይ ነበር እና በደንብ አድርጎ ምልጃን በቤት መንገድ እንደሚጠቅስ ከነቢያት መካከል አንዱ እንጥቀስና በዛ ላይ ስለ ኢንተርሴሽን ላ ምክንያቱም ኢንተርሴሽን ብዙ ጊዜ ለፉካር ጠቀሙ ይጠቀሙባታል ው አማልደ ይላል እኮ እንደዚህ ይላል እኮ ምልጃን ኩ ያሳየውን ሚላል እና እንዴት እንደሚከስ ነው የሚለው ኢንተርሴሽን ነው የሚለው ኢንተርሴሽን ከነዚህ ውስጥ ደግሞ በቁሙ ጸሎትን የሚገልጽበት አገባብ አለ ያንን ደግሞ እንመልከት እሺ ኤርሚያስ 2718 ው እነርሱ ግን ነቢያት ቢሆኑ የእግዚአብሔርም ቃል በእነርሱ ዘንድ ቢገኝ በእግዚአብሔር ቤትና በይሁዳ ንጉሥ ቤት በኢየሩሳሌም የቀረችው ዕቃ ወደ ባቢሎን እንዳትሄድ ወደ ሳዊት ጌታ ወደ እግዚአብሔር ይማለላሉ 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 ኢንተርሴሽን ነው የሚለው ሌት ም ናው ኢንተርሽን ቱ ዘ ሎርድ እና መማለል መለመን ራሱ ምንይባላል ኢንተርሽን ይባል ለቅዱሳን ሲሆን መማፀን መለመን ይልይህን በደንብ አርጎ ማወቅ አስፈላጊ እ ኢንተርሴሽን በታየቁጥር ምልጃ ነው በቃ የትን ቦታ ንዳት ሚባል አደለም ሮሜ 112 ቁልፍ አድርጎ ይዛል ኤልያስ ምንድን ያደረገው ምን ብሏል ልያስ በእግዚአብሔር ፊት ምን እንደሚል እንደሚከስ አታውቁምን ይሄን በደንብ አርቶ ማወቅ ያስ ይሄን ኢንተርሴክሽን ነው እዚህ በደንብ አርቶ ምልጃን ሪኮንሲሊሽን በደንብ አርጎ ማወቅ አስፈላጊ ነው እርቅ ክርስቶስ ያደረገው የማዳን ስራው ነው ከራሱ ጋር ከባህር አባቱ ከአብ ከባህርዊቱ ከመንፈስ ቅዱስ ጋር አስታረቀን አለቀ የማይደገም አንድ የተፈጸመ የማዳን ስራ ምልጃስ የሚደረገው ለፍጡር ነው አድራጊው ፍጡር ነው የሚቀርበው ለማን ነው ለፈጣሪ ምልጃን ለማቅረብ ቅዱሱን አይጠይቅም አንዱ ለአንዱ መጸለይ መለመን ይችላል ምልጃ ይደጋገማል እርቅ ግን አይደገምም አንዴ የበለት አርብ ፈጸመ ተፈጸምሎ ፈጸመው ያላለቀ ድህነት የለማ ያልተጠናቀቀ ድህነት የለማ እርቅ አንዴ ለዓለም ዓለም ተፈጸመ የማስታ እያስታረቀም በዚህ ምድር ላይ እየተማለሰው ፈራጅ ነው የፈራጅነት ባህሪውን የፈራጅነት አምላክ ትቶ አይደለም ሰው የሆነው የእስራኤልን ፈራጅ ጉንጩም በበትር ይመታሉ እንዳለ ያ በጉንጩ መጥሮ የተመታው እሱ ንጉስ አምላካችን ፈጣሪያችን ስለዚህ ኢንተርሴሰር የሚለውን ቃል በታየ ቁጥር ሁሌ በዛ መንገድ መተርጎም በእውነት አለማወቅ ነው እግዚአብሔር አምላክ ለነሱ እንግዲህ ማስተዋልን ያድላቸው ነው የምንለው ያው የሰውን ጥፋት የማይፈልግ ነው እግዚአብሔር ስለዚህ ደግሞ እግዚአብሔር የሰውን ጥፋትን የማይፈልግ ስለሆነ ሁሌ ለሰው ደህና ደ መጨነቅ ለእነሱ ለእነሱ ማሰብ ደግሞ ይገባል ሌላው እርቅ ማለት ምን ማለት ነው ሪኮንስሌሽን ማለት በነገራችን ላይ ሀጢአትን ማሰሰረይ ሪኮንሲሌሽን ይባላል ሀጢአት መሰር ምን ይባላል እርቅ ይባላል ው ቢኒ ላስደግፍ መጽሐፍ ቅዱስ አይጠቅስ ዕብራውያን ስለዚህ የህዝብን ኃጢአት ለማስተሰረይ ይላል በእንግሊዝኛ ቀይሯትችን እስቹ በእንግሊዝኛ ሌላ ቦታ ሳትሄዱ የህዝብን ኃጢአት ምን ለማለት ለማስሰረይ ኪንግ ጀምስ ቨርሽን 17 ይታያቸዋል እዚህ ጋር ቱ ሜክ ሪኮንሲሌሽን ፎር ሲንስ አያቸ ኦፍ ዘ ፒፕል ምን ይባላል እርቅ በደላችንን ይቅር ብሎ ታረቀን ያሳዘነውም ነው ምኛ የታረቀም እሱ ነው አይቹ ሪኮንሲል ቱ ሜክ ሪኮንሲሌሽን ይታችሁ ጋር በአማርኛ ነው ምን ይላል ስለዚህ የህዝብን ኃጢያት ለማስተሰረ ምን ይባላል ይሄ እርቅ ኃጢያታችን ያሰረልን ማን ነው ክርስቶስ ሪኮንሲሌስ ከሱ ውጭ ማን አለ ቢንያም ቢኒያምኮ ነገር ማን ደብል ይገባል ይሄ እርቅ አይደግም ምን አይደለም ይሄ ይው ኢንተርሴሰር አይልም ይው ቱ ሜክ ሪኮንስሌሽን ፎር ኦፍ ፒፕል እርቅ ነው የሚለው ሀጢያትን ማስሰሪ እርቅ ሪኮንስሌሽን ኢንተርሴሰር ቅድም ምንድን ነው እንደግ ለቅዱሳን መልጃ ለክርስቶስ ሲነገርስ ፍርድ ነው የሚያሳየው ልክ ቅድም ኤልያስ እንደሚከስ እንደሚል እንደሚያስፈርድ ፍርድን የሚያመለክት ነው ሪኮንስሌሽን ሀት ማሰረኝ ነው ሀርድ ኮፒው ነው የምንፈልጉ ካላችሁ ይው መጽሐፍ ቅዱሱን እናንበሩ ዕብራውያን ሁለት አስራሰባት ቁልጭ ያለቃ ነው ሐዋርያ ቅዱስ ጳውሎስ የተናገሩ ነው ሁለት ው ዕብራውያን ይሄ አስራሰባት ምን ይላል ስለዚህ የህዝብን ኃጢአት ለማስተሰረይ ምን ለማድረግ የህዝብን ኃጢአት ለማስተሰረይ ይሄንን ማስተሰረይ ያደረገው ማን ነው ፍጡር ነው አይደለም ፈጣሪ ነው ይሄ እርቅ በማንም አልተከናወን ምልጃ አይደለም ሄ አትን ማስተሰረይ ነው

እና ምን ይባል ይሄ ማስታረቅ መስዋዕት ማቅረብ ራሱ መስዋዕት አድርጎ ማቅረብ ምን ይባላል ሪኮንሲሌሽን ከብሉይ ሊጨምር 15 ማን ይቅርታ 45 ውሃም ካለበት ከእስራኤል ማሰማር ማሰማሪያ ከመንጋው ከሁለቱ መቶ አንዱን የበግ ትሰጣላችሁ ይህ ተመልከቱ ምን ያሰሰር የላችሁ ዘንድ ለህል ቁርባና ለሚቃጠል መስዋዕት ለደህንነት መስዋዕት ይሆናል ይላል ጌታ እግዚአብሔር ምን ዘንድ ምን ይባላል ሪኮንሲሊሽን ይሄው በእንግሊዘኛው እታይቷል እዚህ ጋር ሪኮንሲሊሽን ዘም ማስታረቅ ማለት በእለትዓ ተሰቅሎ ስጋውን ቆርሶ ፍሶ ይቅራለን ከባህር አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ጋር ከራሱ ጋር አስታረቀን ሀጢያችንን ደመሰሰልን ይሁን ይባላል እርቅ ሪኮንሲሌሽን መለመን አደለም ሀጢአትን ማስሰረኝ ነው አሁን በነገራችን ላይ ቢ መዝገበ ቃል አላሳየውም እኔ ከመዝገበ ቃል አልገባውም ሁሉንም ያየነው ከመጽሐፍ ቅዱስ መጽሐፍ ቅዱስ ላይ ሪኮንሲሌሽን የሚለው ምኑጋ እንደሆነ ከፍቶ ማየት እኮ ነው በቃ አለገ እኔን መዝገበ ቃል ውስጥ ገብታችሁ ፍቶ አላልኩ ቅድም ምን አሳየን በግዕዙ ከዛ ወደ እንግዜ የመጣ ኢንተርሴሰር የሚለው ምልጃ የሚለው ቃል ከዛ ደግሞ ሪኮንሲሌሽን የሚለው ቃል ስለዚህ በምድር ላይ እንኳ ቢሆን ሲመላለስ ክርስቶስ እኛን ለማዳን ሲመጣ እንኳን ያደረገው እንደሚባለው የማስታረቅ አገልግሎት አስታረቅ ከማ ጋር ከራሱ ጋር ከባህሪዎቱ ከአብ ከባሪት ኮንፍት ውርስ አስታረቀን ምሉ አማልን እንኳን አንል ምልጃ የፍጡር ስራ ነዋ እሱ ፈጣሪ ነው ታሪያኩ ደሙን አፈሰኩ ስጋውን ቆረሰኩ ምንድን ነው እሱ እውነት እውነት ዛሬ በገነት ጋር አይ ለምኛ ያለው እውነት እውነት ዛሬ አይ መስቀል ላይ ያለው ፈራጅ ነው መስቀል ላይ ያለው እንኳን ግባ ውጣ ማለት ይችላል ሪኮንሲሊሽ የማዳን ስራው ነው እሱ እኮ ያለው ወንግስ መጣ ጊዜ አስበኝ ነው ጌታ ግን ዛሬ ነገ እኮ አይደለም ዛሬ ወይ ደግሞ ከሙታን ስነሳ አብረን እንገባለን አይደለም ዛሬ በገነት ከኔ ጋር እንድትገባ አስደረጋለሁ እኮ አይደለም ያለው ተሰቅሎም ፈራጅ ነው በኦርቶዶክስ ተዋህዶ ቤተክርስቲያን በመዋል ስጋ ክርስቶስ ሲመላለስ የማዳን ስራዎችም እንደሚባሉት ምልጃ ከሚለው ቃል ይልቅ የበለጠ ምርጥ ቃሉ ማስታረቅ ሪኮንሲሊሽን ማድረግ ይው መዝገበ ቃሉ ሳንገባ ነው እንግዲህ ማሰራ የሚለው ቃል ሪኮንሊሽን የሚለው ቃል ነው እንደሚተረጎ ማየት ነው በቃ ይህንም በግልጽ ማየት ይቻላል አሁንስ ክርስቶስ ጳውሎስ ነገረን ደግሞ አለ ጳውሎስ አሁን ክርስቶስ ምን ያደረገ እንዳለ ጳውሎስ ይነገራ ፈራጅ ነው ወይስ አማላጅ ነው ሚል ክርክርስ እንዳንገባ ጳውሎስ ምንድን እንደሚያለው ሁላችንም እናቀው ለተኛ ጢሞቴዎስ 4 8 ላይ መልካሙን ገድል ተጋድያለው ሩጫውን ጨርሻለው ሃይማኖትን ጠብቂያለው ካለ በኋላ አለ ወደፊት ምን ይጠብቀኛል አግል ተዘጋጅቶልኛል ካለ በኋላ ይህንም ጻድቅ ፈራጅ የሆነው የሚሆነው አላለም ይህም ጻድቅ ፈራጅ የሆነው መቼ አሁን የሆነው ጌታ ያንቀል ቀን ለእኔ ያስረክበ የሚያስረክበ መቼ ነው ኔ ጽዳቅ ያኔ ለፍርድ ሲመጣ ግን ምን የሆነው ጻድቅ ፈራጅ የሆነው የሚሆኑ አላለም ክርስቶስ አሁን ምንድ ነው ብለን ጳውሎስ ምንጠይቀው ጻድቅ ፈራጅ የሆነው ጌታ ነው የሚለን ከጳውሎስ መቼ ሳንበልጥም በግልጽ ላይ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ የሚሆነው አይደለም ያለው ለፍርድ ሲመጣ አይደለም ፈራጅ የሆነ ያለው ጻድቅ ፈራጅ የሆነው ነው የሚለው ያይቆብስ ምን አለን አለ የያይቆብ ደግሞ ስንመለከት ይህን ቃል በደንብ አብራርቶ ይነግረናል ንሆ ፈራጅ በደጅ ፊት ቆሞ አይለናል ማን ፈራጅ ያዕቆብ ነው ነገር በደጅ ምን ብሏል ቆሟል ማን ፈራጅ እንግዲህ አሁን ለፍርድ ይመጣ ነው ማለት ነው ለፍርድ ግን አልመጣም ኩ ገና ልባ ደንብ አስተውሉ አልመጣም ግን ሳይመጣ ምን አለን ፈራጅ በደጅ ቆሟል ው የይቆብ መልእክት 11 ማን ነው 11 ነው መልእክት ምዕራፍ 5 ቁጥር 9 ላይ ያዕቆብ ይሄ መልእክት 5 ዘጠኝ ላይ ምን ይላል ወንድሞች ወይ እንዳይፈርድባችሁ እርስ በርሳችሁ አታጉረምርሙ? እነሆ ፈራጅ በደጅ ፊት ቆመዋል አልመጣም እኮ ግን አሁን ምን እሱ ማን ነው ፈራጅ ሊመጣ ነው ሊፈርድ ግን አሁን እሱ ግን ፈራጅ እነሆ ፈራጅ ነው የሚለው በደጅ ፊት ቆመዋል ሊመጣ ነው አትፈረዱ እርስ በርሳችሁ ሰው ላይ ፈራጅ እኮ አለ መጥቷል ሲመጣ የሚፈርደው አላለም እነሆ ፈራጅ ነው ያለው በደጅ ፊት ቆመዋል ለምን ትፈርዳላችሁ ሰው ላይ ግልጽ ያለ ቃል እኮ ነው የራሱ በጣም የሚገርም እኮ ነው ይ በጣም ከረንት ሪኮ ተናገ ፈራጅ ቆመዋል ለምን ትፈርዳለህ ነው አማላጅ አደለም ያለው ፈራጅ ነው ያለው ወንድሞቹ እንዳይፈርድባቸው እርስ አታጉረም አታጉረምርሙ ካለ እነሆ ፈራጅ በደጅ ፊት ቆሟል አሁን ክርስቶስ በደጅ ፊት ቆሟል ምን ሆኖ ግን ፈራጅ ነው ፈራጅ ነው ራእይ ደግሞ በጣም የሚገርም ቃል ትነግሩናል አንድ 18 ላይ ቀኝ እጁንም ጫነብኝ እንዲህ አትፍራ ፊተኛውና መጨረሻው ያው ምኔ ነኝ ሞቼ ነበርሁ እነሆም ከዘላለም እስከ ድረስ ሕያው ነኝ የሞትና የሲኦል መክፈቻ አለኝ ይሄ አማላጅ የሞትና የሲኦል መክፈቻ ያሉት ፊተኛውና ኋለኛ የሆነው ሞቶ የነበረ ግን አሁን ያው ነኝ አለ መቼም ያ አብ አይደለም አይደል ሞቶ የነበረ አሁን ያው የሆነ መንፈስ ቅዱስ አይደለም መቼስ ከሦስቱ አካላት ስጋ ማርያም ለብሶ ሞቶ የነበረ ግን አሁን ያው ነኝ የሚለው ክርስቶስ ከዘላለም እስከዛም ድረስ ያው ነኝ የሞትና የሲኦል መክፈቻ አለኝ ግልጽ ያለቃ በተረፈ የድንግል ማርያምን ምልጃ በተመለክ ማን ነው ቤዛነት በተመለከተ ብዙ ተመልሷል ይሄ መልስ ምናልባት ይቅርታ ዲያቆዘ ማርያም ይቅርታ ወደዛ ከመሄድ በፊት መቼም ካቶሊኩም ፕሮቴስታንቱም ኦርቶዶክሱም በአንድነት የኢትዮጵያ መጽሐፍ ቅዱስ ማህበር አለ ብዙ ፕሮቴስታንቶችም እየሰሙ ስላለ አለቃ ክፍሌን ብናነሳ ሌሎቹን ብናነሳ ወደሆነ ነገር ያጋድላል የሚል አሳሰብ አለ ስለዚህ ምናልባት ከኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት አንድርስታንድ ካደረከኝ አዎ ስለ እንግዲህ ምልጃ አማላጅነት በተመለከተ እንግዲህ የመጽሐፍ ቅዱስ ማህበር ያሳተመው አለ እንግዲህ ቅዱስ ማህበር ማለት የሌለበት የለም በተለይ በመጽሐፍ ቅዱስ የሚያምኑ ሁሉም እዛ ውስጥ አሉበት እና እነዛ ሁሉ ገብተውበት ስለ ምልጃ በተመለከተ የቅዱሳን ምልጃ በተመለከተ እዛ ጋር በደንብ በስፋት አስቀምጠውታል እሱን ልክፈትላቸው እና የመጽሐፍ ቅዱስ ማህበር ስላሳተመው እሱን ብንመለከተው እጅግ በጣም ጥሩ ይመስለኛል እስ ስለ ምልጃ ምን ይላል ሚለውን ነገር እስኪ እንመልከት የመጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃሉን እንመልከተው እሺ እስቲ ንክፈትና እንየው ያውና የመጽሐፍ ቅዱስ መዝገበ ቃል ነው የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይህን ያሳተመውና እዚህ ጋር አለ የመጽሐፍ ቅዱስ መዝገበ ቃል ነው የኢትዮጵያ መጽሐፍ ቅዱስ ማህበር ይሄ ሎጎ አለበት ስልካቸው እዚህ ጋር አለ ኩሳሳትም ቁጥራቸው እዚህ ጋር አላ አዲስ አበባ ንግድ ማታ ቤት የታተመ ነው የትንሳኤ ዘጓ ቤት እንኳን አይደለም እንኳን ንግድ ማታ ቤት የታተመ ነው እና ከዚህ ጋር በተያያዘ በተለይ ምልጃ የሚለው ቃል ለማን ተነግሮ ዚጋ ጋር ማየት እንችላለን እዚህ እና እዚህ እንደሚለው ምልጃ ይላል አማ መሰረታዊ ትርጉሙ አንዱ ሴሌላው መለመን ከነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ ጸሎታቸውም ተሰማ ክርስቶስ ለደቀ ምርቱ ለመነ ምን 22 2232 ላይ ያለችው ለመነ የሚለው ቃል በነገራችን ላይ ይው 2232 ላይ ራራ ታገሰ ማለት ነው 22 ይው ሉቃስ 22 ቁጥር 32 ላይ ምን ይላል ዜጋ ጌታም ስሞን ስሞን ሆይ እነሆ ሰይጣን ደስ እንዲ ለመነ እኔ ግን እምነት እንዳይጠፋ ስለ አንተ አማለሉ ምን ማለት ነው አብን ሄዶ እባክህን ማራቸው ይቅርበላቸው እንዳይጠፉብኝ አርግ ምናምን ማለቱ ነው አይደለም ምን ማለት ስለ እናንተ ያ መከራ እንዳይመጣ በፈተና ተፈተናችሁ እንዳትወድቁ እኔ ስለ እናንተ ምን አልኩኝ ራራሁኝ ታገስኩኝ ለማለት ተዋልኩት ዲያብሎስን ዞር በል ልጆቼን አትፈትናቸውም ብዬ አሳልፌ አልሰጠኋችሁም ለማለት ነው አማለቱ የሚለው እንጂ ክርስቶስ ወደ አብ አቅቶት ሴጣንን ማባረር አቅቶት ወደ እነሱ ለመነ ማለት አይደለም በመጀመሪያ ደረጃ መጣም መታወቅ አለበት ግን ለፍጡራን ሲሆን ግን እንደምታውቁት ምልጃ መለመንን መማፀን የሚጠይቅ ነው እንደ እንደዚህ ምንድ ለመነ ኔደ እውነት እንዳይፈጣ እኔ በነገራችን ላይ ጸሎት ነው የሚለው እንግሊዝኛው ላይ ጸሎት ነው የሚለው ምልጃ አይልም ኢንተርሴሰር አይልም ው በት አይ ፕሬድ ፎር ዚ ይላል በአማርኛው በጥንቃቄ እንድታየዋ ነው እኔ ግን እምነት እንዳይጠፋ ስለ አንተ አማለድሁ የሚለውን ኢንተርሴሰር አይልም ሪኮንሲሌሽን ማይልም ው በእንግሊዝኛው በት አይ ፕሬድ ጸሎት አሁን አብ ዘንድ ጸሎት ጸልዩ ምን ማለት ነው መከራ ሲመጣባችሁ ሴጣ ሊፈተናችሁ ሲመጣ እናንተም ጸሎት አድርጉ ለማለት አብነት ለመሆን አንድ ሁለተኛ እኔ ምን አረኩኝ የእናንተን ልመና መፈተናችሁን የማልፈልግ መውደቃችሁን የማልፈልግ አምላካችሁ ይህን የዲያብሎስን ፈተና ስለማትችሉ እንዳትፈተኑ ዲያብሎስን ውግድ ዞር በል አልኩት ሚለው ይ ኢንተርስ በነገራችን ክርስቶስ በዚህ ምድር ላይ የሚያለ ጸሎት እንዳቀረበ እናቃለን እርቅ የሚለውን ደግሞ እንመልከተው እዚሁ ላይ ይሄ ብቻ ሳይሆን እርቅ የሚለውን እንመልከተው እርቅ የሚለውን እንመልከተው እርቅ ላይ እዚሁ የመጽሐፍ ቅዱስ መዝገበ ቃል ላይ እርቅ እንዴት እንደሚፈታው እኒ እርቅ በነገራችን ላይ የመዝገበ ቃል ለማውጣት ስለማያስቸግር ማንኛውም ሰው በሃሁ ፊደል እየፈለገ ማግኘት ይችላል ስለማያስቸግራችሁ ማለት ነው እችኛው ከዚህ ቀጥላን ያለችው ይሄንን ይህን እና ለእንትኑ እንዲያመች ነው ኦሬ ሌሎቹ ቢያውቁትም መዝገበ ቃሉ እንኳን ቢረዱትና ቢገነዘቡት በጣም ብዙ ነገር ማወቅ ስለሚችሉ ነው የሚለውን ይሄ ገጽ ምብሎ እንደሚፈታው እኔ እርቅ ው እዚ ጋ ገጽ 218 ላይ ጥል ባለባቸው በሁለት ሰዎች መካከል ሰላም ሲሆን እርቅ ይባላል ይው እርቅ ጥል ባለባቸው በሁለት ሰዎች ምን ሆነ እርቅ ይባላል በኃጢአት ምክንያት በእግዚአብሔር ዘንድ ጠላትነት ያለው ሰው በክርስቶስ ሞት መሰረት በእምነት ከእግዚአብሔር ጋር ሰላምን ህብረትን ማግኘቱን እርቅ ይባላል መታወቅ አለበት ይህ ሲተረጎም ሰው ትርጉም ሲያቅ ማወቅ አለበት ጥል ባለባቸው በሁለት ሰዎች መካከል ሰላም ሲሆን እርቅ ይባላል በኃጢአት ምክንያት በእግዚአብሔር ዘንድ ጠላትነት ያለው ሰው በክርስቶስ ሞት መሰረት በእምነት ከእግዚአብሔር ጋር ሰላምና ህብረትን ማግኘቱ እርቅ ይባላል እግዚአብሔር በጸጋው ሰውን ከራሱ ጋር ያስታርቃል ከማ ጋር ከራሱ ጋር እግዚአብሔር በጸጋው በቸርነቱ ልክ አንድ አባት ተዋንተ ልጅ ግና ተጥፋተው ብያለው ና ሺ ሁለተኛ ግን አባት ራሱ ይታረቃል ራሱ አባት ሌላ መሀል ላይ ማለት ሳያስገባ እግዚአብሔር በጸጋው ሰውን ከራሱ ጋር ያስታርቅ መዝገበ ቃሉ እንኳ የሚለው እኮ ያው ሰዎች ከእግዚአብሔር ጋር ሲታረቁ እርስ በርሳቸው ይታረቃሉ እና በተለይ እንደዚህ አይነት ጥቅሶችን በሚገ መጀመሪያ መዝገበ ቃላቶች ፍቾችን ደግሞ እንደው ለማየት የሚከብደን ከሆነ አሁን ቅድም እንዳየ ነው ደግሞ ብታቀርቡት በዚህ መንገድ አሁን እኛ ቅድም ባቀረቡ ነው መንገድ ለምን አይቀርብም እና ይህም በደንብ አቶ ማወቅ አስፈላጊ ነው ነው ሌላው አንድ ነገር ልጨምር ከዚህ ጋር የመዝገበ ቃል ላይ በነገራችን ላይ ጸሎት የሚለው ነገር ያብራራል ይሄ መጽሐፍ ቅዱስ የራሱ እንግዲህ የመጽሐፍ ቅዱስ መዝገበ ቃል ነው ሊያትና ይችን ርዕስ እንዝጋት እናንተ ታነብቷላችሁ ዝርዝር ጉዳዩን ጸሎት እሺ ጸሎት ሚላል እዚህ ጋር ስታነቡት ሰው በእግዚአብሔር መልክና ምሳሌ ለእግዚአብሔር ስለተፈጠረ ከእግዚአብሔር ጋር ለመገናኘት ይፈልጋል መገናኛው ነው ጸሎት ስለሆነ ይጸልያል በማንኛውም ሃይማኖት ጸሎት አለ የክርስቶስ ጸሎት ግን በክርስቶስ አማካኝነት ስለሆነ ሁኔታው የተለየ ነው እንደዛ እንዳታስብ የክርስቲያን ጸሎት ግን በክርስቶስ አማካኝነት ስለሆነ ሁኔታው የተለየ ነው የማን የክርስቲያን ማን በክርስቶስ የክርስቲያን ጸሎት ግን በክርስቶስ አማካኝነት ስለሆነ ሁኔታው ምን ያለ ነው የተለየ ለምን ጸሎት ከእግዚአብሔር ጋር ያለን የመገናኛ ምልክትና የግንኙነት ማጽኛ ነው ጸሎት ምን ይጨምራል ህብረትን ምስጋናን ስግደትን ንስሐን ልመናን ምልጃን ያጠቃልላል ስለዚህ ቅዱሳን ይጸልያሉ ስንል ህብረት አለ ምስጋና አለ ስግደት አለ ንስሐ አለ ልመና አለ ምርጃንም ያጠቃልላል የመጽሐፍ ቅዱስ መዝገበ ቃል ገጽ ገጹ ለመስዋስ ስለዚህ ቅዱሳን ይጸል ስንል ያማልዳሉ እያልን ነው ይለምናሉ እያልን ነው ለምን ይህው መዝገበ ቃል ሁነጠው ጸሎት ህብረትን ምስጋና ስግደትን ንስሐን ልመናንና ምርጃን ያጠቃላ ይላል እንደው ያብራራል እዚህ እና ብዙ ጸሎት ያቀረቡ ሰዎችን ለምሳሌ እዚህ ጋር ያቀርባል እና እንግዲህ የጸሎትን ትርጉም በነማክቱስ እንድናቀው እንድናቀውን ቅዱሳን ይጸል ያሉለኛ ስንል ህብረታችን ያሳያል አንድነታችን ምስጋናንም ጭምር ያሳያል ስግደትን ጭምር ያል የቅዱሳን ስግደት ጭምር አለሁ የሚገርማቸው ያው መጽሐፍ ቅዱስ ያለው ነው የምንቀበለው ኩስ እኛ የፉክክርም የንዴትን መንፈሰ የለብን እውነታን የመርዳት ችግር ይለባት ኦርቶዶክስ ቤተክርስቲያን ግን ቤዛ ማለት ምን ማለት ነው መዝገበ ቃል እንመልከት ስ ቤዛ ቤዛዊ ይላል እዚ ጋ ይታያል ቤዛ ገጽ 268 ው ቤዛዊ ለሴት ሲሆን ቤዛዊ ፕሮቴስታንት ውስጥ ቤዛዊት የምትባል ልጅ የለች ለዓለም ተሰቅላ ነው ለድንግል ማርያም ቤዛዊት አትባልም እያለ ቤዛዊት የምትባል ፕሮቴስታንት ግን አለች ቤዛውያን ለወንዶች ቤዛውያት ለሴቶች ቤዞት የሚቤዥ የሚታደግ ታዳጊ ልና ይላል ሚላል ማርያም ቤዛዊተ አለም እስመ ቤዛሃል ነፍሴ አንተ ይላል ደራሲ ማርያም ምን ቤዛዊተ አለም በአጭሩ ወደ ዋን ሰብ ስንገባ ቤዛ ማለት በብብፁ ቁጥር ቤዛት በቁሙ ዋጋ ካሳ ለውጥ ምትክ አላፊ ጓቢ ዋስ መድን ተያዥ ጫማ ለምንድ ጫማ ቤዛ የተባለ ታውቃላችሁ ለምድ ጫማ ቤዛ የተባለ ለእግራችን ቤዛ ሆኖ እግራችን እንቅፋት እንዳይመታን እሾህ እንዳይወጋን በመከላከል ስለኛ ቤዛ ሆኖ የቀረበ ነው ጫማ እዚ ጫማው ያልቃል ይቀድዳል ያረጃል እንጂ እግራችን አይጎዳውም እግሮችን አይጎዳውም እዚህ በእግራችን ፈንታ ጫማ ቤዛ ሆኗል እዚህ ዣንጥላም ልክ እንደዚሁ ቤዛ ይባላል ዣንጥላ ቤዛ ይባላል ይህን ማየት ነው ያለባቸው መዝገበ ቃል ካየ አንድ ሰው በቂ ነው በቃ ይኸው ጥላ ይላል ይኸው ጋሻ ይላል ጥላ እንደምታቁት ከዝናብ ከፀሐይ ይከላከላል ራሳችንን ሳይነካው ፀሐይ ዝናብ ይከላከላል ታደገን ከዝናብ ከፀሐይ ጥላ ጋሻ ጦር ሲወረወር ይመክታል እንዳንወጋ ጦሩ መከታል ስለዚህ ጋሻ ምን ተባለ ቤዛ ይታያቸኋል ግን ቤዛ የሚለው ትርጉሙ ብዛቱ ከመጽሐፍ ቅዱስ ደግሞ እናንሳ ያው ድርቅ እንዳይልባቸው መጽሐፍ ቅዱስ ላይ ጥቅስ ስናነሳ ጥሩ ስለሆነ በዚህ መጽሐፍ ቅዱስ ላይ ስለ አይን ፈንታ አይን ይላል ስለ ጥርስ ፈንታ ጥርስ ይላል ቤዛ ማለት ፈንታ ስለ ማለት ነው ስለ አይን ፈንታ አይን ስለ ነው የሚለው እና በዛ ቦታ ተወክሎ ይነገር ነው ስለ ነው ያው ማቴዎስ አምስት ሰላ ስምንት ላይ አይን ስለ አይን ጥርስም ስለ ጥርስ እንደተባለ ሰምታቸዋል የሚለውም በግዝ ብታነቡት ሰማይ ክሙ ከመተብህለ ለቀደምት ክሙ ቀድሞ እንዲተበል እንደተባለ ሰምታችኋል አይን ቤዛኝ ይላል ወሰን ስን ይላል አሁን አይን ቤዛ አይን ማለት ለአይን ተሰቅሎ ሞቶ ያደነው አይን ነው ማለት ነው እነሱ እንደሚሉት ቤዛ የሚባለው እኮ ለክርስቶስ ብቻ ነው ተሰቅሎ ነው ያዳነን የሚሉ ሰዎች መጽሐፍ ቅዱሳዊ አዲስ ዳን እኮ ማቴዎስ እኮ አምስት ሰላት ስምንት ነው ሲጀመር ቤዛ የሚለው ቃሉ የገዝ ነው ስለዚህ መፈታት ያለበ በግዝ ቋንቋ ነው አንዳንዴ አክተር አክተርም አትጫወቱ ቤዛ የሚለው ቃል ቃሉ ሲጀመር የግዝ ቃል ነው እንነጋገር ከተባለ የግዝ ቃል ነው ይኸው ቤዝዎ ቤዘ የግዝ ቃል ነው በነገራችን ስለዚህ መፈታት ያለበ በግዙ ቋንቋ ምን እንደሚለን እዚህ ጋር አይን ቤዛ አይን ይላል አይን ተሰቅሎ አይን አድኖ ነው ወስን ስ ማለት ጥርስ ማለት ነው ስለ ጥርስ ፈንታ ጥርስ ይላል ስለ አይን ፈንታ አይን ይላል ፈንታ የሚለውም ቤዛ ነው የሚለው በቁሙ ደግሞ እናምጣው በቁሙ ደግሞ ሊቃ ዲያቆኖ ስቴፋኖስ ሙሴን ቤዛ ብሎታል አደለ በሐዋርያ ስራ ምዕራፍ ሰባት ላይ ቁጥር 3ላ5ምስት ላይ ቤዛ ብሎታል ይኸው የሐዋርያት 1735 ላይ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህንን ሙሴ በቁጥቋጦ በታየው በመላኮች እግዚአብሔር ሹምና ቤዛ አድርጎ ላኮ ይላል ሹምና ቤዛ አድርጎ ላኮ ማለት ለዓለም የተሰቀለው ሙሴ ነው ማለት ነው ቤዛ እኮ ነው የሚለው ታዳጊ ማለት እኮ ነው ይህ እኮ አዲስ ኪዳን ላይ ነው በነገራችን ላይ ሊቀ ዲያቆኖ ስጢፋኖስ እኮ በሸንጎ ፊት የመሰክረው እኮ ነው ከክርስቶስ ውጭ ከተሰቀለ ውጭ ክርስቶስ በይዛ ማንም የማይባል ከሆነ ስጢፋኖስ የአፎንም ተገጥሞት ነው እንደዚህ ያለው ሙሴን ቤዛ ያለው ረ ባካችሁ በካችሁ በደንብ አንቡ ባካችሁን ከጥላቻ እንውጣና በደንብ እንወቅ መፈራረጁ ይብቃን ጉዳዩን ከድህነት ጋር እናያይዘው ጉዳዩን ከመዳን ጋር እናያይዘው ግድ የላችሁም በመበሻሸቅ የሚከብር ጌታ የለም እውነቱን እውነት በሉ ሀቁን ቁ እንበል ይህ ምንም ጥቅሱን ምወደት ምን ልንሽሮ አንችልም ይሄን ሹምና ቤዛ አድርጎ ላከው ነው የሚለው ማን እግዚአብሔር ማንን ሙሴን በቅሱ ሹምና ምን አድርጎ ቤዛ አድርጎ ላከው ወዴትም አይኬልም አሁን ጥቅስ ማንም በተዛጋ መንገድ ሊተረጉሙ አይገባ ግምን ለማለት ነው ለእስራኤላውያን ታዳጊ የሆነው ሙሴኑ ለማለት ቤዛና ሹማርጎ ሾመው ይላል እሺ እነዚህ ጥቅሶች ምን እመቤታችን ቤዛ የተአለም በማለት የምንጠራት አለምንና በዓለም ውስጥ የሚገኙትን በአማላጅነቷ አምነው በመልካም ስራቸው ደከም ያሉትንና ምግባራቸው ጥሩ የሆኑትን በአማላጅነቷ በቃል ኪዳኗ የምትታደግ ስለሆነ ነው ቤዛይት አለም ያናት እንደምታቆት የዳዊት ቃል ኪዳን የሰለሞንን መንግስት ለሁለት ከመከፈል ታድጓል የአብርሃምና የኢስሐቅና ያዕቆብ ቃል ኪዳን እስራኤልን እንዳይጠፉ አድርጓል የመቤታችን አማላጅነትና ቅሻን ደግሞ ክርስቲያኖችን ከጥፋት ይታደጋቸዋልና ዓለምን በአማላጅነቷ የምትቤዥ የምትታደግ ከመጥፋት የምታድን በመሆኗ ቤዛይታል ማለት ትጠራታለ ቤዛ ማለት በቁሙ ዋጋ መክፈል ማለት ነው ቤዛ ማለት ካሳ ማድረግ ማለት ነው የክርስቶስ ካሳ ደግሞ በማንም አይተካ በማንም አይተካ ቀደም ነው እርቅ የሚለው በማንም አይተካም ኃጢአት መሰሰሪ በማንም ሰው አይተካም እሱ ቅድም ነግራል ሳይተካ ግን ምን የሚላል ለዚህ ቤዛ ማ ሙሴ ታዳጊ ማለት ነው ለዓለም የተሰቀለው ክርስቶስ እያለ ሙሴ ቤዛ ተብሏል ያም በብልክነት ዘመን የነበረ ነው ከዚህ ፍጡር ቤዛ ይባላል ከዚህ መጀመሪያ ይህም በደንብ አክቱ ማወቅ አስፈላጊ ነው እንዳዋጉል አጉል ነገር ውስጥ ገብተን አጓጉል ትርጓሜ እንዳንሰጥ መጠንቅም ያስፈልጋል ስለዚህ ስለኛ ብሎ በእኛ ምክንያት ተሰቅሎ የሚታደገን ስለኛ ብሎ የሞተልን ክርስቶስ ስለሆነ የዓለም ቤዛ እንለዋለን አንድ እሱ አይቀርም እመቤታችን ደግሞ ዓለም ስንላት ከክርስቶስ ቤዛነት አዳኝነትና መድኒነት ጋር ምንም የሚያገናኘው ነገር አይደለም ያዳነን የታደገን ቤዛ ይሆንልን ካሳ የከፈለልን የዓለም መድኒት የዛለም ህይወት ጌታች ሱስ ክርስቶስ ነው የእመቤታችን ቤዛዊተ ዓለም በክርስቶስ ደም ያገኘነውን ፍጹም ድነት ዘላቂነት እንዲኖረው የሚደረግ በአማላጅነቷ የምጠብቀን ስለሆነ ምን ተባለ ቤዛዊተ አለም ለምን ቤዛ ማለት አንዱ ትርጓይ ምን ማለት ነው ታዳጊ ማለት ስለሆነ ይኸው ቤዛ ምን ስለ ፈንታ ምክንያት ምክንያት ራሱ ሚባ ቤዛ ለአንድ ሰው መዳ ምክንያት ኮንን ቤዛ ሆን መሰቀል ያስፈልገውም እኮ ቢኒ ምክንያት ይላል እኮ እዚህ ጋር ስለ ፈንታ ምክንያት እኮ ይላል ልብሳችን እኮ ቤዛ ነው በነገራችን የእኛ ልብሳውን ቤዛ ይባላል እግዚር ያሳይ ለምን ከብርድ ትከላከልበት አለ ከበሽታ ትከላከልበት አለ አንተን ሰውነትን ሳይጎዳ ልብስ ከብርድ ይከላከላል ቤዛ ሆነ ጫማ ራሱ እኮ ተባለ እኮ ጉድ እኮ ነው በጣም ጫማ የው ተያዥ ዋስ ራሱ ቤዛ ይባል ተያዥ ዋስ ይዛ አንድ ሰው ያ ሰው የሆነ ወንጀል ቢሰራት ማን ነው የሚታሰረው ተያዡ ምን ይባላል እሱ ቤዛ የው ለዚህ ኮኖ ተክልዬ ዋስ ጠበቃ የምንለው አማልደለ ምንልን ምንለው ጫማ ራሱ እንቅፋት እንዳይመጣን እሾህ እንዳይወጋን ጫማ ይከላከላል እግራችን ሳይጎዳ ይጠብቀናል ጫማው ያረጃል ታዳጊያችን ሆነ ጫማው ይቀጥላል ጥላ ዝናብ እንዳይዘምብ ሲዘንብ ፀሐይ ሲሆንብ ጥላት ይዛል ምን ተባለሱ ቤዛ ጋሻ ራሱ ጦር ቢወርወብ ትመከትበታል አስበዋል ቢኒ ጫማ ጥላ ጋሻ የመሳሰሉ ቤዛ ተብሎ ድንግል ማርያም ከጫማ ከጥላ ከጋሻ ረሼም ነው በእውነት ይከብዳል በጣም ቀለል ያለ ከሆነ ይኮይ በጣም ቀለል ያለ ነገር ነው እኮ አሁን እኮ ምን አንሰጣም ይከበር ነገር እኮ አይደለም ይሄ ሰው ማንበብ ነው የሚጠበቅበት እኮ በቃ አይ አይደለም መጻፍ ቅዱስ ላይ የለም ይያው መጻፍ ቅዱስ ላይ መዝገበ ቃል አይሳሽ ምትለ ይያው መጻፍ ቅዱስ ላይ ቤዛ በዛርጎ ሾመው ይያው ሹምና ፈራጅ እንድትሆን የሾመ ማን ነው ብሎ የካሉትን ይህንን ሙሴ በቁጥቋጡ በታይ በመላኩ እጅ እግዚአብሔር ሹምና ቤዛ ቤዛ ላከው በዛርጎላከው ላከው ማንን ሙሴ ይሄን እየተናገረ ያለው በሀዲስ ኪዳን ነው ማ ሊቀድ ያቆኑ ስጢፋኖስ ስለማ ስለ ሙሴ በሀዲስ ኪዳን ላይ ሆኖ እንዴት ሙሴን ቤዛ ይላል ለዓለም ተሰቅሎ ነው እስራኤላውያንን ግን የታደገው ማን ነው ከእግዚአብሔር ጋር ሆኖ ሙሴን ለዛ ነው ቤዛ የተባለው ገፋ ካረከው ተያዥም ቤዛ ይባላል ጫማን ቤዛ ይባላል ጥላም ጋሽ እንደውም የመሳሰለው ሁሉ ይላል አይታል እዚህ የመሳሰለ ሁሉ ይባላል በዚህ አጋጣሚ በዛይትም እንዳትታዘባችሁ እና ማስተዋሉን ጥበቡን ያድለን መጨረሻችን ያሳምርልን በስባት ለእግዚአብሔር ቃሌዎት ያሰማልን ዲያቆን ዘማሪያ ማጠቃለያው እንዳትታዘበን ቤዛዊት እና ቃሌዎት ያሰማለን የቅዱሳን ምልጃን በተመለከተ ከሞት በኋላ የሚሆን ነገር የለም እንደው አሁን ቆም ብላችሁ እንድታስቡ እንዲአይነ ንግግር የምትናገሩ ሰዎች ቤተክርስቲያን አካላዊ ውቅሯ አካልነቱ ቅዱሳንን ኢንክሉድ ያደረገ ነው ይልቁን እነሱ ፈጽመው ጨርሰው ስራቸው ግን አልቆምም ይህንን ዋቢ ነገር ማሳየ ዛሬ ምናልባት ከተወሰኑ ሰዎች ጋር ደውላችሁ ሊንጠዋ ስንነጋገር ነበረ እና አስተውሉ ሞት ወይ መውጊያ የታለ ተብሏል እና ቅዱሳን የማይናገሩ ልክ አስክሬን አይታችሁ የቅዱሳን ሞት እንደ አስክሬን ያበቃ የሚመስላችሁ ካላችሁ ነገሮችን ቆም ብላችሁ ጥሩ ነው ቤተ በዚህኛውም በወዲያኛውም ዓለም የሚለው ቃል የተጻፈበትን እውነት መረዳት ትልቅ ነገር ነው ምናልባት አሁን አንዳንዶቻቸው የቅዱሳን ምልጃ ሲባል ቅዱሳን ጨርሰዋል የሚል አሳሰባላቸው መጽሐፍ ቅዱስ ግን ይን አያስተምርም እና ኤፍታቲዩብ ላይ ይመስለኛል ቤዛ የሚለውን ቃል ስንናገር ከዛ ነይ ነይም የማርያም የሚለው መዝሙርን አያይዘ የለቀትከውን ቪዲዮ አለና እና የእግዚአብሔርን ቃል ማየት መዝገበ ቃላትን ማየት ወሳኝነት አለው ላለው ዲያቆን ዘማርያም ቃሌዎች ያሰማለን ጥቂት ጥያቄዎች ካሉ እንሰማለን አዎ ዩ እሺ ቀጥል አውጣለኝ እሱ ኒቅ በተለይ ጋር አሁን አሁን የቅዱሳን በአጸደ ነፍስ ያሉትን ምልጃ በተመለከተ ብዙ ጊዜ ላለመቀበል እንደ ትችት እና የቅዱሳ ምልጃ እንደሌላ አድርጎ ለማሰብ የሚሞክርበት ብዙ ጥቅሶች ንባቦች አሉ መጽሐፍ ቅዱስ ላይ መስለው የሚታዩቸው ለነሱ መስለው የሚታዩቸው መስሎ ስለታየዋቸው ግን ድምዳሚያቸው ላይ ከመድረሳቸው በፊት ቃላቶችን መጀመሪያ በደንብ አርቱ ማወቅና ያንን ማስቀደም አይቀድምም ወይ እስቲ ይህንን ጥቅስ እስቲ እንመልከት ሉቃስ ወንጌል 16:19 ብዙዎቻችን እናቀዋለን እስቲ ግን እናንብበው ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ እለት እለትም እየተመቸው በደስታ ይኖር ነበር አላዛር የሚባል አንድ ደሃ በቁስል ተወርሶ በደጁ ተኝቶ ነበር ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር ውሾች እንኳን መጥተው ቁስሎችን ይልሱ ነበር ዳሃውም ሞተ መላእክትም ወደ አብርሃም እንቅፍ ወሰዱት ባለጠጋውም ደግሞ ሞተና ተቀበር ይላል ተመልከቱ አሁን ዳው ሲሞት አልተቀበረም እንዴ ተቀብሯል ግን የዳሃ ሞት ማን ይገኛል ማን ያስቀብራል መጻፍ ቅዱስ ኮይ ነው ዳሃ ሞተና እና ይላል ተቀበር ሞተ መላእክት ወደ አብርሃም እቅፍ ወሰዱት ይ ባለጠጋው ደግሞ ሞተና ይላል ተቀበረ የሀብታም ቀብሩ ይታወቃላ በስንት መኪና እንደሚታጀብ እናውቀዋለን። ከዚህ ቀጥሎ በገነትና በሲኦል የነበሩ ኮንቨርዜሽን እንመልከት ስ ድሃው ሞተ መላእክት በአብርሃም እቅፍ ወሰዱት ከዚህ ቢኒያም እንረዳለን ይሄ በአብርሃም እቅፍ የሄደው በነፍሱ ማን ወሰዱት መላእክት ቀላል ነገር አይደለም የሚራሱ አየት ከመላእክት ጋ ያለተሰስር ራሱ አሁን መላእክት እነት ጻድቆ ነንኛ ተገኝተን እኮን አስበዋል መላእክት ሱስ አትንካኝ የሱስ መቶ ይንካይ ሚላለ ዞሮ ጠቀበልኝ እንደ ኳንተ ፍጡር ነ ዞሮ ለ የሚላል መላእክት እኮ ነው የሚሉት መላእክት ወደ አብርሃም እቅፍ ወሰዱት መቼም ከነ ስጋው አደለም ስጋው ወደ መቃብር ነፍሱ ወደ አብርሃም እቅፍ መላእክት መቶ ቅዱስ ሚካኤል ሲነካው ዞሮ በለኛ ትንካኝ ምንለው ወይ ደግሞ ግዴታ ኗ ኢየሱስ ስለንኩ ያዝ በደንብ ልንለው ነው መላእክት እኮ እግዚአብሔር ልጆች ናቸው እኛም እግዚአብሔር ልጆች ነን ያ ልጆች ይላቸዋል እኮ መላእክት ምንድነው ይናክር ጸቡ ጥሉ ቅዱሳን ከሞቱ በኋላ አያውቁም ስለኛ አይለምኑ የሚሉ ሰዎች የማይሞቱ ቅዱሳን መላእክትንስ ጭምር መልጃ ይቀበላሉ አይቀበሉም ተክልዬ ተክልዬ ስለሞተ ነው እኮ በሕይወት ስጋ ማያ ያለ ሰዎች ሚካኤል መች ሞተ ስጋ አለው እንዴ ሲጀመር ገብርኤልስ መች ሞተ የገብርኤል ግን ተቀበለዋል ውሸት ነው ማለት ነው ያልከው ምድር ላይ ያሉ በስጋ እያሉ ያማል ዳሉ ያልከው ውሸት ነው ማለት ነው እውነት ከሆነማ ሚካኤልም እኮ አይሞትም ዛሬ እኮ ምና ሩፋኤልም እኮ አይሞትም መልአክ ነው አደቂቅ መልአክ ነው ሄያው ነው እንቀጥል ግን ድሃውም ሞተ ወደ አብርሃም እቅፍ ወሰዱት ባለጠጋውም ደግሞ ሞተና ተቀበረ አሁን እዚህ ጋር እንቀጥል በሲዮል ላይ የነበረው ኮንቨርሴሽን በሲኦልም በስቃይ ሳለ አሻቅቦ አብርሃምን አየ ማ ኃጢአተኛው በምንድን ያየው በስጋ ነው አደለም ያው ተቀበር እዚህ ጋር አልቋል በቃ ሁለቱም ሞተዋል ድሃው ሞተዋል በአብርሃም እቅፍ ሄደ ባለጸጋው ሞተ ሲኦል ገባ አለቀ የምናወራው ከዚህ ዓለም በኋላ ያለውን ህይወት ነው በደንብ አስምሩበት ከዚህ አለም በኋላ ያለውን ህይወት ነው እሺ እንቀጥል በሲኦል በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ በቅፉ እሱም እየጮኸ አብርሃም አባት ወይ ማረኝ በዚህ ነበልባል ሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አላዛርን ስልድልኝ አለ ይህን እያል ያሉ ነው ሀጥው ባለጸጋ አሻቅቦ ወደ አብርሃም እየተመለከተ በምን አወቀ ነፍሱ የት ያለችው ሲኦል አብርሃም የት ያለው ገነት አላዛረስ የት ያለው በአብርሃም እቅፍ ገነት ግን ምን አለ ምላሴን እንዲያብር ያ ማለት የሲኦልን ስቃይ አስቡት እንዴት እንደሚለበልብ ይሄን አስፈንሳ ንግባ ክርስቲያኖች በዚህ አጋጣሚ ከባድ ነው ጠብታ የጠብታ ዋዩ ዋየሳቱ እጅግ በጣም ትሉ የማያንቀላፋበት እሳቱ ማይጠፋበት ነው ሲኦል ከዛ ወደ አብርሃም ጮኸ ምን ብሎ አብርሃምን አባቱ ይብሉ ምን አለ አብርሃም ተመለከተው ቁጥር ምስ አብርሃምም አብርሃም ግን ልጄ ሆይ ያሉ በጣም ይገርማል ሰው ገነት ሆኖ ሲኦል ያለን ሰው ልጄ ይላል አየህቢንያም ቅዱሳን ገነት ሆኖ እንኳ አይ በሎኛ ሲኦል ብንሆን እንኳ አሹ የታባህ መጀመሪያ አገባሞ መጀመሪያ ትመለስም ወይ አረም ይሉት ልጄ የቅዱሳን ትትና ተመልከቱ በዚህ ጋር አብርሃም አባቱ ይሉ ሲለምነው አብርሃምም የቁጥር ሀ ምስ የመጽሐፍ ቅዱስ ነው እያነበብክ ያለሁት አብርሃምም አብርሃም ግን ልጅ ሆ ያለ እንዴት ልጅ ሆ ይሏል እኛ የማ ልጆች ነን የእግዚአብሔር ልጆች ነን እኔ ተክልየ ልጅ ነ ሲባል ሰው ይበሳጫል ምን ያበሳጫል እኛ የአብርሃም ልጆች ነን በጸጋ የቅዱሳን ልጆች ነን እንኳን ለእኛ ቅዱሳን እንኳን እኛን ኃጢአተኞች ሲሆን የገቡት እንኳን ልጄ ይላሉ መቼስ ወልዶት አይደለም መሽስ ይሳቅ አደለም ኮይን ነው የተባለው ባለጸጋ ነው በስጋ ወልዶት አይደለም ልጅ ሆይ ያ ማለት አዝን አሉ መግባት እኛ ብንኖር አሹት እንደዚህ አላላልኩም ንስሐ አላልኩም ስንቴ ሰብኬ ነበር ስንቴ ዘምሬ ነበር ብለን እንናገር ነበር እኛ ከሳሽ ነን በሰው ቁስል ላይ እንጨት መክተት እናት እንወዳለን በሰው ሀዘ ላይ ነው የምንስቀው ቅዱሳን ግን ልጅ ይሆያል ይሄ ኮንቨርሴሽን ልብ ቅዱሳን አብርሃም እና አልዛር በገነት ይሄ ባለጸጋ የነበረ ነው በዚህ አጋጣሚ ከሞት በኋላ ህይወት አለ ወይስ የለም ሲኦል ወይስ ገነት የለም ለሚሉ ሰዎች ይሄው አለ በደንብ አለ ያውም እሳቱ ለበለበኝ አላዛር ሆይ ላክልኝ አብርሃም አባቱ የሚያስብል እሳት እንደ ምድራዊ እሳት አይደለም የሚባላ እሳት ልጄ ሆይ አንተ በሕይወት አለ መልካም እንደ ተቀበልህ አስብ አልዛር እንዲሁ ክፉ አሁን ግን እርሱ በዚህ ጽናናል አንተም ትሰቃያለ ይህን እየመለሰ ያለው ማነው? ነው ይህን እየመለሰ ያለው ማን ነው አብርሃም በምን አወቀ በምን አወቀ አልዛር በምድር ላይ በስቃይ ላይ እንደነበረ ሉክ ነዌ ደግሞ በምቾት ላይ እንደነበረ አሁን ግን አልዓዛር በዚህ ይጽናናል አንተ ግን ትሰቀያለህ አሉ በምድር ላይ የነበራቸውን የዚህ ባለጸጋና የአልዓዛር የድሃው ኑሮ ይሄ በገነት የነበሩ አብርሃም በምን አወቀ መቼስ አብርሃም ቀድሞን ያረፈው ለምን እዚህ ጋር ይላል ያም ድሃ ሞት ይልና መላእክት በአብርሃም እቅፍ ወሰዱት ይላላ ስለዚህ ቀድሞ ያረፈው ማነው አብርሃም ነው ቀድሞ ያረፈው አብርሃም ነው በአብርሃም እቅፍ ወሰዱት ይላል ስለዚህ አብርሃም ቀድሞ ነበር በገነት በአጸደን ነፍስ ተመልከቱ በአጸለ ነፍስ ነበረ ከዚህ ግን ምን አለ የሁለቱ ኑሮ ተናገረ ቢኒያ በምን አወቀ ምድር ላይ ነበር አብርሃም የሁለቱ ኑሮ አላዛር እንዲ እንዲ ሲያደረግ ነበረ ይሄው አላዛር በህይወት ሳለህ አለው አየ በምን አወቀ በህይወት ሳለህ አለው መልካም እንደተቀበልክ አስብ አላዛርም እንዲሁ ክፉ አሁን ግን እርሱ በዚህ ይጽናናል አንተ ተሰቃያለ በምን አወቀ ያውም ደግሞ ምድር ላይ የነበራቸውን ህይወት ጭመር እየተናገረ እሱ በዚህ ጽናናል ለአንተ ግን ተሰቃያለህ እያለ እሺ ስብከት እንዳይመስልብን እንሂድ ከዛም ተሰቃያለህ አለ ከዚህ በዚህ ጽናናል ካለ በኋላ ከዚያም ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ተደርጓል አለ ማን አብርሃም እርሱም ባለጸጋው እንኪያስ አባት ወይ ወደ አባቴ ቤት እንድትሰደው እለምንሃለሁ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ ስለማን እየለመነ ነው ስለማን እየለመደ ነው ምድር ላይ ስላሉ ወንድሞቹ እንኳን ጻድቃን በአጽር ነፍስ ያሉት ቅዱሳን ሰማታት ቀርተው በሲኦል ያለው እንኳን አላዛር ምድር ላይ ስላሉ ወንድሞቹ አወቀ ስንት ወንድሞች አሉኛለ አምስት ጭራሽ እንግዲህ ሩሩ ሆኖ እንዲሁ አላዛር ሳይሆን ነዌ ያ ሀያተኛው ሲኦል የሚሰቃየው ሩሩ ሆኖ ስምስት ወንድሞች ኑሯቸው እንደኔ ነው ያ ማለት አፍ ክፍላቸው በቃ ሲኦል ነው የሚሆነው እንዲህ ከሚሆን እባክና ላዛርን እኔ ልነሳ እኳ ላለም ከሙታል ብልህነቱ ራሱ አይገር እኔ ልነሳ እኳ ላለም አላዛር ይሄድና አምስት ወንድሞችን ይንገራቸው ንስሐ ግቡ ወንድማቸው ሲኦልን ያለው ባካችሁን እናንተም ሲኦል እንዳትገቡ ንስሐ ይግቡ ይበላቸው ብሎ ስለማን እየለመነ ነው ስለ ኃጢአተኞቹ ወንድሞቹ ሀጣአን ሲኦል ሆነው ምድር ላይ ስላሉ ወንድሞቻቸው ወገኖቻቸው እንዲካሰቡ በገነት ያሉ ጻድቃን ስለምን ያስነሳል ቢኒ እኮ በጣም ቀላል ነገር እኮ ነው እውነት ይሄ በሲኦል ያለው ሀጥ ምድር ላይ ላሉ ወንድሞቹ ተጨንቆ ያያትን ርኅራሄ ድንግል ማርያም የላትም በጣም ኩ ቀላል ነገር እኩ ነው ምናወራ ያለው ነው በእውነት አንደኛ ከሞት በኋላ ያውቁ የሚሉ ሰዎች እንኳን ጻድቃን እንኳን ድንግል ማርያም ነዌ ማውቀዋል ይህን እኮ የተናገር ያለው እኮ ሲሆለ ነው እኮ ነው አምስት ወንድሞች አሉኝ እያለ ነው ያለው በምን አወቀ ሞቷል እኮ ስጋው መቃብር ነው ያለው ያው ተቀበረ ይልሃል እኮ እዚህ ጋር ይኸው ባለጠጋው ደግሞ ሞተና ተቀበረ አለቀ እኮ ተቀብሯል እኮ ሰውየው በአጸደ ነፍስን ይሄ እንኪያስ አባት ወይ ወደ አባቴ ቤት እንድትሰደው ነው የሚለው እለምናሃለው እየለመነ ያለው እለምናሃለው ምልጃ አልተሳካለት እንጂ ምልጃ ምን የሚል አምስት ወንድሞች አሉና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ ይላል እኔ ሲወል ገብቻ ለሁ በእኔ ይብቃ ምናልባት ግንኛ እንድል ሊሆን ቢኒ ጌታ አባቱ ቆይ ዝንበሎ በለቆይ። መጣት እዚህ ያዋለሁ አብረ ዚህ የምንቃጠላት እኛ ምሎ እንደዛ ምንደምናስበው መሰለኝ በዚህ ጭካኔያችን ግን ሲኦል ሆኖ አምስት ወንድሞቹ ሲኦል እንዳይገቡት የሚራራ ምን አይነት ልቦና ነው አብርሃም ብሎ መለሰለት አብርሃም ግን ምን ብሎ መለሰለት ሙሴና ነቢያት አሏቸው እነሱን ይስሟዋል አሁንም ይቀጥላል እርሱም መልሶ አይደለም አቤት ሞግቱ በጣም ይገርም እኮ ነው አይደለም አብርሃም አባት ወይ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ ያ ማለት አንዱ ሰው ከሙታን ተነስቶ ይኸው ትላንት ቀብራችሁኝ ለ ው ተነስቻ ለሁ ወንድማችሁ ያለው ሲሆን እንዳትገቡ ንስሐ ግቡ እንዲህ ልኮ ነው አያችሁ ከሙታን አንድ ሰው ተነስቶ አለ ቤሄድላቸው ምን ይሆናሉ ንስሐ ይገባሉ አለ የአማት ንስ ይገባሉ ማለት ወንድሞቹ ምንስን ያሉት ኃጢአት ውስጥ ቢንያም አንድ ሀጥ ሲኦል ሆኖ ከአብርሃም ጋር ይሄን አክል ለወንድሞቹ መዳን ከሞገተ ቅዱሳን አርፈው ይለብልባቸው ነው የሚሉት ከዚህ ሀጥ ያነሰረ ህራሄን ያላቸው ይኸው ነገር ግን ከሙታን አንዱ ቤሄድላቸው ንሳ ይገባሉ አለ ሙሴንና ነቢያትንም የማይሰሙ ከሆነ ከሙታን እንኳ አንድ ቢቢን ቢህነሳ አያምኑም አለው ምትሃት ነው ይላሉ ስለዚ ማንም ይስሙ ሙሴና ነቢያት ሙሴና ነቢያት ይሉ መምህራንን ሰብይ ስማ ይሄ ጥቅስም ያሳያል ሲኦንና ገነት የሚባል ነገር የለም ነው የምትሉ ፈላስፎች የወሾ መጽሐፍ አንብባችሁ ዘዳቪንች ጉድ አበባችሁ የምትፈላሰቡ ሰዎች ተጠንቀቁ ሲኦልና ገነት አለ አንድ ሁለተኛ ለምንድ ጌታ የነገረን በወንጌል ጥንቃቄ አርጉ ሲኦል ከተገባ በኋላ ሀጣን እንኳ እንደዚህ ይራራሉ ለወላጆቻቸው ለቤተሰቦቻቸው እንደዚህ ይጸልያሉ እባክህን የሞተ የሆነ አጎትህን የሞተ አንድ ዘመድን የሞተ አንድ ቤተሰብን አስበው እሱ እንዴት እንዴት እንደሚጨነቅል አሁን ቢኒ ስታስበው እነዚህ አምስት ወንድሞቹ ምድር ላይ እንዲህ እየበሉ እየጠጡ ወንድማቸው ግን ሲኦል ላይ ሆኖ ለአብርሃም

የኃጢአተኛ ሰው ለምድር ላይ ላለው ወንድሞቹ አውቆ እኮ ነው ሞቷል እኮ በአፀር ነፍስ እኮ ነው አምስት ወንድሞች አሉ እያ ያለ እኮ በስጋ ቆመው አደለም ይህ ሰው የሲኦል ሆኖ አብርሃም ገነት ሆኖ ከሞት በኋላ ህይወት አለ የት ያለ ነው እንደ አልዛር በአብርሃም እቅፍ ነው የምንሆነው ውስ እንደ ነዌ ሲኦል ነው ያለ ነው የት ነው መንገባው የቅዱሳኑ ምልጃ ምን ያክል ጠቃሚ እንደሆነ አስቡት ሀጢአተኛ እንኳን ምድር ላይ ላሉ ወገኖቹ አውቆ ይህን ያክል ከተጨክነከ እውቀቱ አልጠፋበትም ነፍስ አዋቂ ና ቢኒ ስለ ዘመዶች በምን አወቀ ስለ ወንድሞች በምን አወቀ ሲኦሎን እንዴት አወቀ እውቀት አትከለከልማ ያ ማለት የሞተ ዘመዳችን እንዴት እንደሚለምን አስባችሁታል ማሪ ይቅርበል ብለው ደሞ ኮ አያ አይቻልም እያለው አረብ አብርሃም አባት ወይ ከሙታን አንዱ ብሄድላቸው ብለው እንኳን ይለምናሉ ንስሐ ይገባሉ ድንግል ማር የምንብለን የምትለምን አስቡት ርኅሬ ተህሊና መቤታችን ቤዛ ዓለም ድንግል ማር ምን እንደምትል ለምን ቅዱሳን ርኅራያቸውን እዚ ያየ አብርሃም እንኳን በገነት ሆኖ በአላዛር ቅፍ ሆኖ አብርሃም አባት ወይ ሲለው አላቀህ ማላለ እኔማ አብርሃም አባት መሆነው ለአላዛር በቅፌ ላለ ለጻድቁ ነው አላሉ ለሀጡ ምና አለ አብርሃም ልጅ ሆ አሁንም ቅዱሳን ሁላችንም ልጆቼ ሆይ ይበሉን በእውነት ልጅ ይሆያል ሲኦል ገብቶ የኔ ልጅ ለመሆኑ እኮ የአብርሃምን ስራ እንደ መስራት ይጠበቅብሃል እንደ እኔ ቅዱስ የሆነ ሰው በቅፍ ላለው ሰው ልጅ የምለው አላሉ ልጅ ሆያል ተመልከቱ ዚጋ ልጅ ሆይ ድንግል ማርያም እንደ ታቃሎች በሀጢር ስጥ ወድቀን ሲኦል በተባለ በደል ውስጥ እርኩሰት ውስጥ ዘረኝነት ውስጥ ገብተን ልጅ ሆይ ትላለች ድምጿን እነስማት ቤቷን ገስግስ ንሳን ንግባ ስጋ እንቀበል ዛሬም ቅዱሳን ልጆች ይሆይ ይላሉ ወስባት ለእግዚአብሔር ያሰማለን ዲያቆም ዘማርያም እንግዲህ ብዙዎቻችሁ እንድታስተውሉ ነው እንደዚህ አይነት ነገሮችን አበክረን እየተማረን ያለ ነው እንግዲህ ቤተክርስቲያንን ማወቅ ትልቅ ነገር ነው የቤተክርስቲያን ትምህርት ይሄ ነው ሰው ቃል እግዚአብሔርን ካነበበ ወደየትም አይድም ኦርቶዶክስ እንደሆነ ጸንቶ ይኖራል ከዛ በተረፈ ግን ከሞት በኋላ ስላለ ህይወት ግልጽ ነገር እንድትረዱ ነው የሚያበቃ ነገር የለም ሞት ተሸንፏል ሞት ተሸንፏል ስለዚህ የቅዱሳንን ምልጃ የቅዱሳንን ጸሎት በማስተዋል ብታዩት ብታዩት ለአብርሃም የማለውን መሀል ላሰብ ላይ ስለ ኪዳን ብታስቡ እግዚአብሔር ኪዳን ይገባል ለሰው ልጆች እና የገባው ኪዳን ደግሞ ለትውልድ ነው ለዚህ ነው አሁንም በቤታችንን ቅድስ ድንግል ማርያምን ትውልድ ሁሉ ብጽት ይሉኛል። ይሉኛ ትውልድ ሁሉ ነው ያለችው። ስለዚህ በማስተዋል ነገሮቻችንን እን መልእክቴ ነው ጥያቄ ያለውን ሰው እናስተናግዳለን ከዛ በኋላ ዘማሪያንም መተዋል መዝሙር እንሰማለን ዲያቆን ዘማርያምን ኮሜንት ከፍታለው ቃሌዎት ያሰማለን በሉ ቃሌዎት ያሰማለን